አምኖ ሲድን የክርስቶስ ይሆናል። የኔ ትምህርት ነው። አከይ ደግሞ ምንድነው ሐሳቡን ካልቀየረ አሁን ኦኬ መጀመሪያ ይሄንን ተቃወመና ምን አለ? አይ የክርስቶስ ሲሆን ነው አንድ ሰው ሚድነው ነው። ከተሳሳትኩ አርመኝና ከዛ በኋላ ወደ ማስረጃችን እንምጣ። እሺ የኔ ሐሳብ ላይ በቃ የሰው የክርስቶስ ሲሆን ነው ሚድነው። የክርስቶስ ሳይሆን መዳን አይቻልም። የክርስቶስ ሳይሆን መዳን አይታሰብም። ኦኬ የአብርሃም ዘር ምን ነው ነው? በክርስቶስ በማመን ነው ወይስ ደግሞ በክርስቶስ በመሆን ነው? ደሜ ቴንክ ዩ። ሰው ከክርስቶስ ጋር አንድ የሚሆነው በምንድን ነው? ስፔሲፊክ ዳኒ ታንክ ዩ ሶ ማች ዳኒ ታንክ ዩ ሶ ማች ደሜም ታንክ ዩ ሶ ማች። ተዘጋጅቻለሁ። እሺ ደቀ መዝሙር መሆን ማለት የጌታ ደቀ መዝሙር መሆን ማለት የጌታ መሆን ማለት ነው? እሺ ልጀምር። ኤፊ ሰው ከዳነ በኋላ ነው አዲስ ፍጥረት የሚሆነው? እና በዛ መልኩ ውይይቱ ይቀጥላል። አይ እንደዚህ እሺ እንደዚህ ነው የኔ ሐሳብ የነበረው ሲሲዬ። የኔ ትምህርት እንግዲህ እኔ በስክሪፕቸራል መጽሐፍ ቅዱስ ያርገ አስቀምጣለሁ። አሁን አኬ ስለ እንትን ስናወራ ጠየቀኝ መሀል ላይ ምንድነው የጠየቀኝ? አንድ ሰው የክርስቶስ ሳይሆን ይድናል ወይ አለ። የክርስቶስ ሳይሆን መዳን ይችላል ወይ ብሎ ጠየቀኝ። ይህንን ጠየቀኝ። አሁን ቃል በቃል ነው እያወራ ያለሁት ይህንና የሱን ኮንቨርሴሽን። እኔ ደግሞ ምን አልኩት? እንዴ የዳነ ከሆነ የክርስቶስ የሚሆነው አልኩት። ሰው ከዳነ ነው በኋላ ነው የክርስቶስ የሚሆነው አለኝ። አዎ ከዳነ በኋላ ነው የክርስቶስ የሚሆነው አልኩት። ይሄ ነው የኔ ትምህርት። እሱ ደግሞ አይ የክርስቶስ ሲሆን ነው ሰው ሚድ ነው ይላል። አኬ የክርስቶስ ሲሆን ነው ሰው ሚድ ነው ይላል። ኤፍሬም ባለ ጊዜ ደግሞ የዳነ ሰው ነው በክርስቶስ የክርስቶስ የሚሆነው ይላል። ይሄ ነው ልዩነቱ። ይሄን ላይ ደቂቃ ይዘን እናውራ። ማን ትክክለኛ መጽሐፍ ቅዱሳዊ ትምህርት እያስተማረ እንደሆነ ሰው ይፍረድ። ምንም ጫጫታ አያስፈልግም። በደቂቃ ተይዞ ኤፍሬም ራሱን ያቀርባል፣ አኬ ራሱን ያቀርባል። ዲስሪስፔክት ሳይዳ አኬን ስለምወደው ታግያለሁ፣ ዲስሪስፔክት ላለማድረግ ማለት ነው። እሱ እንደፈለገ እያወራ ማለት ነው። ከዚህ በኋላ ግን እግዚአብሔር ይርዳኝ፣ እኔም ወደ ቀደመ ንግግሬ ልመለስ እችላለሁ። ቀጠል። እሺ በዛው ቀጠል። እሺ ከአስራ አራት ነው ኤፍዬ፣ ከአስራ አራት ነው ቀጠል። ሶስት ደቂቃ። እሺ እኔ ምንድን ነው እያልኩ የነበረው እንግዲህ ሰምታችኋል። በዚህ የነበረው እንዳልኩት አሁን መጨረሻ ላይ እንደነገርኳችሁ አንድ ሰው የዳነ ሰው ነው በክርስቶስ የሚሆነው። ሰው ከዳነ በኋላ ያ ማለት በክርስቶስ ኢየሱስ አምኖ ከዳነ በኋላ የክርስቶስ ይሆናል ነው። አኬ ደግሞ አይ የክርስቶስ ሲሆን ነው ሰው የሚድነው ነው የሚለው መጽሐፍ። እንደውም ጥቅስ አንድ ጥቅስ ሳመጣ እኮ እሱ ጥቅስ አለ። እሱ ጥቅስ ምንድን ነው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለውን አመጣ። በክርስቶስ ቢሆን አዲስ ፍጥረት ነው የሚለው። ከዛ አንድ ጥያቄ አኬን ጠየቁት። እዛ ጋ ነው ረብሻ የተፈጠረው። በክርስቶስ ሲሆን ነው ኦኬ አዲስ ፍጥረት የሚለው እዛ ጋ ትክክል። በክርስቶስስ ለመሆን ሰውየው ምን አደረገ? አምኖ ድን ነው ያ ነው። ሳያምን ሳይድን አንድ ሰው በክርስቶስ ሊሆን አይችልም። ኦኬ ሌላ መጽሐፍ ቅዱስ ጥቅስ። እሺ ድንገት ስለሆነ እንግዲህ አንድ ጥቅስ ላውጣና በርካታ ጥቅሶችን ማውጣት አልችልም። ምናልባት ሁለተኛ እድል ሳገኝ ተዘጋጅ ላውጣ እችላለሁ። ስለዚህ አንድ ጥቅስ ልፈልግ፣ ለጊዜው ሀሳቤ ላይ መጣውን አንድ ጥቅስ ልፈልግ። ችግር የለውም፣ ደቂቃ ይሄድም። እሺ ትንሽ አቁምለትና እስቲ አቁምለታለሁ። አቁም ያለው አርገዋል። እሺ እንደዚህ የሚል ቃል አለ ሮሜ ስድስት ላይ ሮሜ ስድስት ከስንት ጀምሮ ላንብበው? ከአስር ጀምሮ ላንብበው። እንደዚህ የሚል ቃል አለ እዮብ አስጀምረው። መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖር ግን ለእግዚአብሔር ይኖራል። እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ
በክርስቶስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ እያለ ይናገራል። አሁን ከላይ ላይ ምንድን ነው እያላቸው ያለው? ከፍ ብለን ብናነበው ሞቱን በሚመስል ሞት ከእሱ ጋር ከተባበርን ሁን በሚመስል ትንሳኤ ከእሱ ጋር እንተባበራለን እያለ ነው። ከእንግዲህ ወዲህ ለኃጢአት እንዳንገዛ ኃጢአትን ስጋ ይሽር ዘንድ አሮጌ ሰዋችንን ከእሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል ካለ በኋላ ነገር ግን ከክርስቶስ ጋር ከሞትን ከእሱ ጋር ደግሞ በህይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትን ወደፊት እንዳይገዛው እናውቃለን ይልና መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በህይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁ እናንተ ደግሞ ካለ በኋላ ለኃጢአታችሁ እንደሞታችሁ ይልና ግን በክርስቶስ በኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። አሁን እዚህ ጋር እንደ ሞትን ከእሱ ጋር እንደተነሳን ከተናገረ በኋላ ከዛ በኋላ ነው በክርስቶስ ኢየሱስ ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ የሚለው። በክርስቶስ ኢየሱስ መሆናችንን የሚነግረን ከሞትን ከተነሳን በኋላ ነው። እንግዲህ ማውራው አሁን ካርቶ ስለመኖር ልጀምር እኔ ቤስ ጀምር አዎ እንግዲህ አሁን ምንድነው መሰለ ኤፍሬም እንደሚዋ መዳን መጀመሪያ ምንድነው? አሁን ቀደም እንዳልኩ ሰው አስቀድሞ ይድን ኦኬ የራሴን ብቻ ላስረዳ አሁን እሺ ያንተን ረፊቴሽን እንዳይመስልብኝ ሰው ለመዳን ምን ማድረግ አለበት? የክርስቶስ መሆን አለበት። የክርስቶስ ከሆነ በኋላ ይድናል ሳይሆን የክርስቶስ መሆን እርሱ ድህነት ነው ብያቸዋለሁ። እሺ የጌታ መሆን የኢየሱስ መሆን መዳን ነው። የዓለም መሆን የአዳም መሆን ደግሞ ጥፋት ነው ብያቸዋለሁ። ስለዚህ የክርስቶስ መሆን ነው በቃ ያ ነው ድህነት። አስቀድሜ ድኜ ከዛን የክርስቶስ ሆናለሁ ማለት እሱ እንደዛ አይደለም። የክርስቶስ መሆን ድህነት ራሱ የክርስቶስ መሆን ነው። መጽሐፍ ቅዱስ ማስረጃ አለ፣ ኦፍኮርስ አለ። ሌላ ጥቅሶችን ከመጥቀሴ በፊት ሁለቱንም ኤፍሬም የጠቀሳቸውን ጥቅሶች ነው የሚጠቅሳቸው። አንደኛው ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለው በክርስቶስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። በክርስቶስ ቢሆን አዲስ ፍጥረት ነው። በክርስቶስ የሚሆነው አዎ አምኖ ነው፣ ተጠምቆ ነው። በክርስቶስ የሚሆነው እርሱ አዲስ ፍጥረት ነው። መዳን ማለት አዲስ ፍጥረት መሆን ማለት ነው። ኦኬ መዳን ምንድን ነው? እንደ አዲስ መፈጠር፣ መታደስ፣ ሪጀነሬት ማድረግ፣ ዳግም መወለድ፣ ይሄ ነው መዳን ማለት። ኤፍሬም ወንድሜ ሚዩትን ያነሳኸው ምንድን ነው? ልታወራኝ ነው? አልዘጋሁትም ነበር እንደው አልዘጋሁም። እሺ ድምፅ ስሰማ ነው። ኦኬ ሰው መዳን አዲስ ፍጥረት መሆን ስለሆነ አዲስ ፍጥረትነት ያለው በማን ነው? በክርስቶስ በመሆን ነው። በክርስቶስ ያለ ክርስቶስ ማለት በክርስቶስ ሳትሆን ወይም የክርስቶስ ሳትሆን አስቀድመ ድነ አዲስ ፍጥረት ሆነ ከዛ በኋላ የክርስቶስ ሆናለሁ ማለት አይቻልም። የክርስቶስ ሳይሆኑ ሲጀመር አዲስ ፍጥረትነት ስለሌለ ጋይስ ሮሜ 6 ላይም ሊድላችሁ ሮሜ 6ም ይህንኑ ያስረዳል። ሮሜ 6 ላይ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ ተጠመቅን አታውቁምን ይላል። ከምኑ ጋር? ከሞቱ ጋር አንድ እንሆን ዘንድ። ስለዚህ አብረን ልንሞት ማለት ልንሰቀል ማለት ነው። እንደተጠመቅን አታውቁም ወይ? ስለዛ በጥምቀት ውስጥ ነው መሞት ያለው አይደለ ይልና አሁን ቅድም ወንድማችን ኤፍሬም ያነበበው ቁጥር 6 ላይ ምን ይላል? የሞተስ ከኃጢአቱ ጸድቋል። ከኃጢአቱ የጸደቀው ማን ነው? የሞተ የምንሞተው በምንድን ነው አለ? በጥምቀት የክርስቶስን ሞት የምናገኘው ወይም ከሞቱ ጋር አንድ የምንሆነው በጥምቀት ነው። ያው ጽድቅ ድህነት ያለው ያኔ ነው። ጌታችን ኢየሱስም ሲናገር እንደዚህ አለ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀም ይድናል። ምን ያደረገ? ያመነ የተጠመቀም ይድናል። ድህነትን ከእምነት ከጥምቀት በኋላ ያመጣዋል። ይህንን ያመጣውላችሁ ለምንድን ነው? በጥምቀት ውስጥ ጌታ ኢየሱስን እንደምንለብሰውና ከጌታ ጋር አንድ እንደምንሆን ሮሜ 6 ቁጥር 3 ጀምሮ ገላትያ ምዕራፍ 3 ቁጥር 27 ላይም ስለሚናገር ምን ስለሚል ከክርስቶስ ኢየሱስ ጋር አንድ የሆኑ ዘንድ የተጠመቁ ሁሉ ክርስቶስ ኢየሱስን ለብሰውታል። ጌታን ሳይለብሱ መዳን የለም። ክርስቶስን ከመልበስ በፊት ከጌታ ጋር አንድ ሳይሆኑ በፊት መዳን የለም። ይህን ደግሞ የምናገኘው በጥምቀት ነው። ኮመንት ቢዘጋ አሪፍ ይሳደቡ በዙ። ዘጋ እንዳይሳደቡ መንገር ይሻላል። አይ ቲንክ ከሚታፈን
በቃ አላስፈላጊ ቃላቶች በዚህም በዛም ሳይዳታ ሰዓት ተጻፉ ትምርቱ ላይ ብቻ ተኩሩ እና ደግሞ ስንደቂቃ ይሆንላችሁ አሁን ሪ እንትን ነው አኬ ተናገረውን አፈርሳለው እሱ ያን እኔ ያፈናገርኩትን ያፈርሳል እሱን እናርኩ ስንደቂቃ በቂ በጣም በቂ ኦኬ ሶስት ጀመርሽ እሺ አኬ ራሱ ምን ተናገረ ይሄ ቪዲዮ ያላችሁ ምናልባት ወደ በኋላ ላይ ልታወጡ ትችላላችሁ ራሱ ተናገረ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ካለ በኋላ በክርስቶስ የሚሆነው አምኖ ሲጠመቅ ነው አለ ኤፍሬም ትምርት የኔን ትምርት አብራራ ማለት ነው አኬ እኔ ሰው ድኖ ነው የክርስቶስ የሚሆነው ነው ምለው እሱ በክርስቶስ ቢሆን አዲስ ፍጥረት ይሆናል ካለ በኋላ በክርስቶስ የሚሆነው ምን ሲሆን ነው የቀደም የጠየቁትን ጥያቄ በራሱ ጊዜ መልሶታል አምኖ ሲጠመቅ ነው ብሏል ስለዚህ አምኖ ይድናል ሰው ከዛ በኋላ የክርስቶስ ይሆናል ሲድን ነው የክርስቶስ የሚሆነው አሁን መጨረሻ ላይ የተቀሰው ጥቅስ ላኬ የሚጠቅም ነው አረ በፍጹም ኤፍሬም ነው የሚጠቅመው ስሙስ ያሁን ገላትያ 3 ላይ ምን ሚል ቃል አለ አኬ ያነበበው ምንድነው ከክርስቶስ ጋር አንድ ተሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል የሚለው ነው 26 ላይ ምንድነው የሚለው አሁን ማነበው 27 ነው አኬ ያነበበው 26 ምንድነው የሚለው በእምነት በኩል አለ ሃሌሉያ ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ሃሌሉያ በምን በእምነት በኩል የኤፍሬም ትምርት ከዛስ በእምነት በኩል ሁላችሁ ምንድናችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና በቃ አርጊመንቱ አልቋል እዚህ ጋር በእምነት በኩል ነው የክርስቶስ ኢየሱስ አምነን ነው የዳነው ከዛ በኋላ የኢየሱስ ምን ነው ቀጥሎም ይመጣው ከክርስቶስ ጋር አንድ ተሆኑ ዘንድ የተጠመቃችሁ የሚለው ቀጥሎም ይመጣ ነው አምነው በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጆች የሆኑ ሰዎች ናቸው የሚጠመቁት ኦኬ አንድ የሆኑ ዘንድ ተጠምቀዋል በምን መዳናቸውስ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጅ ናችሁ የኤፍሬም ትምርት አንድ ሰው በክርስቶስ ኢየሱስ አምኖ ሲድን የእግዚአብሔር ልጅ ይሆናል ኦኬ ከዛስ በኋላ ከክርስቶስ ጋር አንድ ይሆናል በመጠመቅ ይያለ ነው የሚያወራው ስለዚህ ኤፍሬም ያለው ምንድነው የኤፍሬም ትምርት አንድ ሰው ያላመነ ሰው በክርስቶስ አይሆንም በክርስቶስ የሚሆነው አንድ ሰው ያምኖ የዳነ ሰው ነው አኬም ራሱ ቀድም የተቀሰጠችው ላይ ቃል በቃል ያለው ምንድነው እንግዲህ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው አለና በክርስቶስ የሚሆነው አምኖ በመጠመቅ ነው አለ ከኤፍሬም ምንድነው ያለው አምኖ ከዛ በኋላ ነው የዳነ ሰው ነው በክርስቶስ የሚሆነው ነው ይያልኩ የነበረው የኔ ትምርት ነው አንድ ጥቅስ ሰዓት ስለሌላ አንድ ጥቅስ ልትቀዝላችሁ ሁላችሁ ምታውቁት አሁን ስለ ልጅነት ላይ ስላነሳው ልጅነት ላይ ልጨርስ እንትኔን ማለት ነው ምን ይላል አንደኛ ዮሐንስ 1:12 ላይ ለተቀበሉት ሁሉ ግን አለ እሺ በስሙ ለሚያምኑት እሺ ለነሱ የእግዚአብሔር ልጆች ሆኑ ዘንድ ስልጣን ሰጣቸው አለ እነሱም ከእግዚአብሔር ተወለዱ እንጂ ወይም ከስጋ አልተወለደም ይላል እናንተ በሰፊው አብራሩት ለተቀበሉት አለ በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች ሆኑ ዘንድ ስልጣን ሰጣቸው አሁን ያነሳውን ጥቅስ የሚያስደግፍ ነው ስታመን ጌታ ኢየሱስን ስትቀበል የእግዚአብሔር ልጅ ትሆናለህ ምን ስትል ስታመን ስትቀበለው ነው የእግዚአብሔር ልጅ የምትሆነው የእግዚአብሔር ልጅነት በክርስቶስ መሆን ነው ከዚህ በፊት እንዳየነው ጥቅስ ማለት ነው ስለዚህ የክርስቶስ ሆኖ ነው አንድ ሰው ምድነው የሚለው ቃልድ ነው አምነህ ነው የክርስቶስ የምትሆነው ኦኬ እንግዲህ የሪባትል ሴሽን ከሆነ ምን እንግዲህ ያው ለማፍረስ መገንባት አለበት ያልተገነባ ነገር ምንን እናፈርሷለን ትላለህ ስቀለር ነው ያይፊ እንግዲህ ጥቅሶችን አወጣለሁ ብለ ቀደም እንዳጋጣሚ ሆኖ ልታወጣልን አልቻልክም ያው ለዘረግፍ ሆኖ ብለ አስፈራርተኝ ኤኒዌይስ ያነሳቸው አሁን እንግዲህ ተናገርካቸው ጥቅሶች ኦኬ እናያቸው አንደኛ ያመነ የተጠመቀ ይድናል የሚለውን አስቺ ስናገር ይሄማ የኔን ትምህርት ነው የተናገረው አልክ እምነቴ ይሄ ከሆነ ሰየው ደስ ይለኛል ያመነ የተጠመቀ ይድናል ደህነትን መቼ ነው ያመጣው ከእምነት ከጥምቀት በኋላ ጥምቀት ደግሞ ምንድነው ብያቸዋለሁ ከጌታ ጋር አንድ የምንሆንበት የክርስቶስ የምንሆንበት ነው እምነትም ጥምቀትም ፎርዛም አታል እምነት ራሱ የክርስቶስ የምንሆንበት ነው በነገራችን ላይ ሰው ሲያምን ሲጠመቅ የጌታ ይሆናል ይድናል ይሄ የጌታ መሆን መዳን ነው ያልኳችሁ ከዛ አንፃር ነው ገላትያ 3 ላይ ከላይ እንደው ከፍ ብሎ ቁጥር 26 ላይ በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጆች ናቸው የሚላል አልተከክል ነው በማን በክርስቶስ ኢየሱስ እንዴት ነው በክርስቶስ ኢየሱስ የእግዚአብሔር ልጅ ሆነው ከጌታ ጋር አንድ ሆነን ጌታ የማን ልጅ ነው የእግዚአብሔር ልጅ ነው ሰው ከኢየሱስ ጋር አንድ ሲሆን የማን ልጅ ይሆናል የእግዚአብሔር ልጅ ይሆናል የገላትያ 3ን ደግሞ ሐሳቡን በደንብ ለመረዳት ከላይ ከፍ ብላችሁ ስታነቡ የአብርሃምን ነገር ያነሳና አሕዛብ በዘሩ ይባረካል የሚለውን ቃል ያነሳና ስለ ብዙዎች እንደሚናገር በዘሮች አይልም ስለ አንድ እንደሚናገር ግን በዘርህ ይላል እርሱም ክርስቶስ ነው ይላል የአብርሃም ዘር ማን ነው
ክርስቶስ አሕዛብ የሚባረከው በማን ነው? የአብርሃም ዘሮች በሆኑት በአይሁዳውያን ሁሉ ሳይሆን የአብርሃም ዘር በሆነው በአንዱ በክርስቶስ በኩል ነው። ስለዚህ የአብርሃም ልጆች ስትሆኑ ወራሾች ናችሁ። እንዴት ነው የአብርሃም ልጆች የምትሆኑት? ናችሁ በዚህ ጋይስ? የስ ነን። ክርስቲያኖች የአብርሃም ዘሮች የአብርሃም ልጆች ተብለን እንጠራለን። በማን በኩል? በክርስቶስ በኩል። ጌታ የአብርሃም ዘር ነው። ከጌታ ጋር አንድ ስትሆኑ የአብርሃም ዘሮች ትሆናላችሁ። ከዚህ ጋር በተያያዘ እንዲህ ይነበባል ጥቅሱ፣ ገላትያ ምዕራፍ 3 ቁጥር 26 ጀምሮ እንደዚህ ይላል። ቶሎ አንብበው። ከ26 ጀምሮ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። በክርስቶስ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጅነትን የምታገኘው በክርስቶስ ነው። የክርስቶስ ስትሆን ማለት ነው። ከጌታ ጋር አንድ ስትሆን በምን እናውቃለን? ቀጣይ፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አያ ለብሳችኋል አይደለም፣ ራሱ ለብሳችኋልና። በዚህ ምክንያት ነው አንድ የምትሆነው። አየው። ቁጥር 28 አይሁዳዊ ወይም ግሪክ ሰው የለም፣ ባሪያ ወይም ጨዋ የለም፣ ወንድም ሴትም የለም፣ ሁሉ በክርስቶስ ኢየሱስ አንድ ሰው ናችሁ። ከጌታ ጋር አንድ ስንሆን ሁላችን፣ ወንዱም ሴቱም፣ ባሪያው፣ ጨዋው፣ ግሪክ፣ አይሁድ፣ ሁሉም ከጌታ ጋር አንድ ሲሆን ሁሉም በክርስቶስ ስንት ይሆናል? አንድ ሲሆናል። ስለዚህ እናንተም የክርስቶስ ከሆናችሁ የማን የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። ኤፊ ሃሌሉያ በልልኝ። እሺ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ የጠቀሰው እሱና አንድ ምን ይላል? ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ሁሉ ዘንድ ስልጣን ሰጣቸው። ለማን? ለተቀበሉት። ለተቀበሉት ሚኒንግ የክርስቶስ ለሆኑት። የክርስቶስ ከመሆነ በፊት የእግዚአብሔር ልጅነትም እንደ አዲስ ፍጥረትም መዳንም የለም። እግዚአብሔር ያክብረን። አኬኔ ብዬላለሁ። አሌሉያ። ጥያቄና መልስ ነውጥያቄና መልስእንደይቀመሀላትሉ ጥያቄና መልሱ እንደይቀ ይሆንላችሁ አምስት ደቂቃ ይሁን አኬ እንደፈለገ ይቻላል። የትኛውም ደቂቃ ይቻላል። አቬሬጅ አድርግለት። ኤፍሬም አምስት ስላለ በማካከል ሰባት አድርገው። በያ አንተ እንደተመቸ እንዳይበዛዛሉ ወይ ብዬ ፈልግ ነው። በደንብ ሀሳብ ይገለጽበታል። ቀጥል። ማን ነው ተረኛ ጠያቂ? እኔ ነኝ። አይቲንክ አይደለ? አኬን መልሰው። አኬን መለስ። አኬን መለስ። አኬን መለስ። እሺ፣ ሞዴሬተር ነው ያስወረደኝ እና ስክሪንሻት አድርጌዋለሁ። ሞዴሬተሮች ተው፣ ሞዴሬተሩ ንገር እና ከሞዴሬተርነት ይነሳ። አንሳ ወይ ጥላላ አንሳ። አልተጻፈልኝም። አይ ችግር የለም። አይ ኖ እንደታነሱት ሳይሆን ሞዴሬተሮች ተው ነው። ስክሪንሻት አድርጌዋለሁ ግን ሞዴሬተር ዲስኮኔክት አድርጓል ነው የሚለው ስሙን እዚህ ላይ ሞዴሬተር ነው የሚለው አይቼዋለሁ። እኔ ሞዴሬተር እንደዚህ አይነት ነገር አታርጉም። ኦኬ፣ አይተዋል። የሁሉንም ሞዴሬተር ሲሳንሳ እንደዛ ታረጋለህ? አነሷ ለሁሉንም ባነሳ እየርኩ ነው። በቃ እሺ፣ በቃ አንሳ፣ የሁሉንም አንሳ። እሺ፣ ጥያቄ። ኦኬ፣ ወደ ሐሳቡ እንግባ። ወደ ሐሳባችን ባይዘው። አሁን ማስወጣት ምናምን እንትን ከተባለ ሰዓት ከተጀመረ በኋላ ያበለሻሻልና ብታርፉ ጥሩ ነው፣ ውይይቱ ለማይቋረጥ ነገር ሰዓታችን አንብላ። ኤፍ ይቀጥል። እሺ አስጀምረው። አኬ ደጋግሞ ለራሱ ሀሳብ የጠመዘዛት ጠቅሳለች። ስለዚህ እሷ ላይ ይሄዳል። እንደው አይቆጨኝም። ይሄን እዚህ ላይ ነው ውይይታችንም የኔና አኬ የሚያልቀው ብዬ አምናለሁ። አኬ በደንብ ተዘጋጅ። ገላትያ 3 ላይ መጣው እንደዚህ የሚል ቃል አለ። ገላትያ 3:26 በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ናችሁና እንደሆንን እየነገረን ነው። ምን የእግዚአብሔር ልጅ? እሺ የክርስቶስ ኢየሱስ በክርስቶስ ኢየሱስ የእግዚአብሔር ልጅ የሆን ነው በምንድን ነው? አኬ እሺ፣ አምንን በመጠመቅ ኦኬ። እዚህ ጋር ጥምቀት የሚል ነገር አለ። አዎ፣ ቀጣይ ላይ ቀጣዩ ኢሚዲየት ቀጣይ ቨርሱ እሱን ያብራራልሃል። በምን መልኩ ጥያቄን ደግሜ እጠይቃለሁ። 26 ድጋሜን ጠይቄ እጠይቃለሁ። ጥምቀት ነገር ካነበባችሁ ከኔ ጋር አብራችሁ አንብቡ። 1000 ሰዎች እንደዚህ ምልቃል አለ። 26 ላይ ወይ እንደዚህ አለ፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ እና ኦኬ፣ የእግዚአብሔር ልጆች ናችሁና በክርስቶስ ኢየሱስ የእግዚአብሔር ልጆች የሆን ነው በምን በኩል ነው? አኬ በምን በኩል ነው የሚለው?
አሁን እንግዲህ ቁጥር 26 ላይ የተጠቀሰቻን ቃል ብቻ ንገረኝ ከሆነ ቁጥር 26 ላይ እምነት ይላል፣ ቁጥር 27 ላይ ደግሞ ጥምቀትን ያመጣል። አያ አንተ አሁን አንድ ጥቅስ ከታየን ጥቅስ ራሱ አታሳዩኝ ይያልከ ነው። ይሄ ጤናማ አካሄድ አይመስለኝም። አሁንም ደግሜ ልመጣ ነው። አሁን ዳሽ ሙላ ነው እየተጠየቁት ያለው። በነገራችን ከባድ ጥያቄ አይደለም። ምዕመናን ግን እየመለሰው አይደለም በትክክል። አሁንም ደግሜ ጠይቀዋል። የትም አልሄደም። ስጠይቀኝ ጥቅሱ ላይ ሜንሽን የተደረገውን ብቻ ንገረኝ ነው ወይስ ጠቅላላ ቴዎሎጂ ነው? እንደዚህ ይላል የእግዚአብሔር ቃል ነው። የእግዚአብሔር ቃል እንደዚህ ይላል በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። በምን በኩል ነው ሁላችንም በክርስቶስ ኢየሱስ የእግዚአብሔር ልጆች ይሆን ነው? እሺ አንድ አሁን 30 ሰከንድ ስጠኝ። አረ 20 ሰከንድ። ቁጥር 26 ላይ እንዲላል በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። እዚህ ጥቅስ ላይ የእግዚአብሔር ልጆች ናችሁ ሲል በምን በኩል ብሎ ገለጸ? በእምነት በኩል። ኦኬ እንዴት? ቁጥር 27 ያብራራል። አንተ ያኛውን ጥቅስ አታሳዩኝ እያልክ ነው። ከክርስቶስ ጋር አንድ ትሆኑ አሁን 1000 ክርስቲያኖች አሉ። እንደዚህ ያነበቡ ገላትያ 3 ላይ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ሚል አነበቡ። ስለዚህ ኤፍሬም ባለ ጊዜ በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጅ ሆኛለሁ ማለት ይችላል? አኬ በሚገባ ትችላለ። ብቻ ጥምቀትን በሚያገል መልኩ አይሁን እንጂ ጥምቀትን አታገል ብያለሁ። ቆይ አንዴ ክርክር፣ በነገራችን ላይ ክርክራችን እኮ በእምነት በኩል አይደለም የሚል ሳይሆን የክርስቶስ ሳልሆን በፊት እድናለሁ የሚል ነው። 27 ላይ ልጅ እንዴ ድኜማ የእግዚአብሔር ልጅ ሆንኩ እኮ በእምነት በኩል እግዚአብሔር ልጅ ሆንኩኝ። የክርስቶስ ሳልሆን በፊት ነው የዳንኩኝ። 27 ላይ መጣል። 27 ላይ የአንተ የምትፈልገው ጥቅስ ላይ መጣል። ከዛ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። ኦኬ፣ እነዚህ ከክርስቶስ ጋር አንድ የሆኑ ዘንድ የተጠመቁት ከላይ በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጆች የሆኑት ናቸው? በፍጹም እንደዚህ አይልም። ልጆች የሆናችሁ አይልም ያለው ምንድነው? በፍጹም አልክ ወከባህኩ መጽሐፍ ቅዱስን ጣልክ። አንድ አሁንም ደግሜ ቆይ አንዴ አትበል፣ የኔ ሰዓት ነው። ቆይ ድጋሚ ልጠይቅ መጽሐፍ ቅዱስን ጣልከው እንጂ ልጆች የሆናችሁ ተጠመቃችሁ። ቆይ እንደዚህ ይላል የእግዚአብሔር ቃል እንደዚህ ይላል። የእግዚአብሔርን ቃል አንብብ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። ሃሌሉያ! የእግዚአብሔር ልጆች ናችሁ። በምን በኩል? በእምነት በኩል ስታምን ነው የእግዚአብሔር ልጅ የምትሆነው። ኦኬ፣ የኤፍሬም ትምህርት። ሃሌሉያ! ከዛስ 27 ላይ ከክርስቶስ ጋር ይህን ጥያቄን ስማኝ 27 ላይ ከክርስቶስ ጋር ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ይላል። ስለዚህ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና የተባሉት እዛው 26 ላይ አንድ ቁጥር ከፍ ብሎ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጅ ሆናችኋል የተባሉት ናቸው አይደሉም? እሺ፣ በአንተ እምነት ሰው የክርስቶስን ሳይለብሰው ራሱ የእግዚአብሔር ልጅ ይሆናል፣ ከጌታ ጋርም አንድ ሳይሆን የእግዚአብሔር ልጅ ይሆናል የሚል የፕሮቴስታንት የማያውቀው ትምህርት። ስለዚህ አትመልስም ጥያቄ። ፖለቲካ ነው ብቻ ነው የምትችለው። ጥያቄ መመለስ አትችልም። ፖለቲካ በራስህ ሰዓት ነው የምትሰራው። አሁን ጥያቄና መልስ ነው። እንደ እግዚአብሔር ቃል ልገልጥህ ስለሚገባ እኮ ፕሮቴስታንቶች እንደዚህ ነው። ይኸው የተጠየቀው መልስ። እግዚአብሔር ቃል ልትጠየቅ ቁጥር 27 ላይ ቁጥር 26ን እያብራራው ነው ሞር ያለው በምን መልኩ አንድ አረባክን አይደለም ጥያቄ ለፖለቲካ አይደለም የሰጠው ለጥያቄ ለመጻፍ ቁስ እያብራራው ነው እባክህን ብሮስኪ ስለዚህ ቆይ እኔ እናንተ ምን ተማመንን ከክርስቶስ እንደዚህ የሚል ቃል ተማመንን በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና የሚል ቃል አገኘንና በክርስቶስ ኢየሱስ የእግዚአብሔር ልጆች የሆኑት ማናቸው? በምንድን ነው አለን? በእምነት በኩል አለን። በእምነት በኩል ነው ጨረስ። በቃ በእምነት በኩል ማለት ክርስቶስን በማመን የእግዚአብሔር ልጆች ሆነናል። ሃሌሉያ፣ አምናሃል። እሱ 27 ላይ ምን ይላል? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ከዛስ እኔ ምን ጥያቄ ጠይቁ? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል የተባለው በእምነት በኩል ሁላችሁ
በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ የተባሉት ናቸው ወይስ አይደሉም ነው የኔ ጥያቄ። ፖለቲካውን ተመልሰ ይሄን እሺ አንዴ ቁጥር 26 ላይ በክርስቶስ ኢየሱስ በኩል የእግዚአብሔር ልጆች ናችሁ የሚል አለ። በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይላል። ይሄንን ሲያብራራው ቁጥር 27 ላይ በመልኩ ያስቀምጣል። ከክርስቶስ ጋር አንድ ተሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስ ኢየሱስን ለብሳችሁታልና ይላል። ለምን እንደሆነ የእግዚአብሔር ልጆች ይሆን ነው የእግዚአብሔር ልጆች ይሆን ነው ከጌታ ጋር አንድ በመሆናችን ምክንያት ነው። ጌታ የእግዚአብሔር ልጅ ነው። እናንተ ደግሞ የእግዚአብሔር ልጆች ይሆናችሁት እንዴት ነው ከጌታ ኢየሱስ ጋር አንድ በመሆን አይልም እንደዚህ አይቻለም። ፖዝ አርገው እዩ ፖዝ አቁም ይያልኩት ዝም ብሎ ደቂቃውን በመጮ የጨረሰ በነገራችን ላይ እንደዚህ ቋር አይደለም የሚደረገው ኤፍሬም አንድ ስራ አቆመ ማለት ነው አልመልስም ካልክ አቁም ካልኩ የኔንኛ አጠያቂም አቆም አለብኝ እንዴ አላቆም ብለህ ታወራለህ እንዴ ኤፊ ተስ ቆይ ተደማመጡና ሲመስለኝ ጥያቄ ያንተ ሰዓት የጠያቂነት የሱ ደግሞ የመመለስ ነውና አዎ የመለሰ ካልሆነ ደግሞ እኔ ማስቆም መብት አለኝ ራይት ወይት አዲስ አልደላችሁ መቼስ ዛሬ አንድ አዲስ ጋውጣ የመለሰ ካልሆነ በቃ ተመልሶልኛልም ማለት መብቴ ነው ማስቆም መብቴ ነው ኤኒታይም ጥያቄው ስለዚህ አላቆምም ብሎ ግዝም ብሎ መቀጠል ምንድነው እኔ አቆም ይያልኩት ጥያቄው እንዴ ሌላ ነገር ተጠይቀ መልስ ሳይመለስ አቆም ካልክ ምን ትመልሳለህ ሌላ ተረጥቶ አንድ እሺ ቀጥል ለማንኛውም ቆይ ሌላ ጥያቄ ልባ ሌላ ጥያቄ አስጀምርለት ይውባ ፕሊስ አስጀምረው ስለዚህ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው አሮጌ አልፏልና እነሆ ሁሉም አዲስ ሆነዋል አለ ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ 5:17 ላይ አኬ ቅድም ይሄንን አነበብክና ስለዚህ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል አልክልና በክርስቶስ ሚኮነው አምኖ በመጠመቅ ነው ሚል ቃል ተናገርኩ እነት ሸት በሚገባ ኦፍ ኮርስ ስለዚህ ኤፍሬም እንድነው ያለው በክርስቶስ አምኖ ከዛ በኋላ ሰው በክርስቶስ ሚሆነው አምኖ የዳነ ሰው ነው አለ ኤፍሬም ይሄ የኔ ትምህርት አይደለም ወይ ከታም አሁን ከት መተታተፍ ወዳጂ ቆይ አንዴ ሰው አዲስ ፍጥረት መዳን ነው አይደል አዲስ ፍጥረት መሆን መዳን ነው ሰው ይታዘበኛላትል ምሽ ሌላ ጥያቄ አንዴ አምኖ ነው አረበኛው የሚለውን የኔ እምነት ነው ካልከኝ እሰየው እግዚአብሔር አይቆቆቆይ ነው ጥምቀቱም ያንተ ነው ጥምቀት ያልከው አንተ ነህ አሁን ደግሞ ያንተ ነው አልክ ጥምቀት ያንተ ነው ሲጠመቅ ነው ብለኛል አልክ አንዴ ቆይ ያን ዝም ብለህ ብቻ አታወራ ነው የኔ ጥያቄ ሰዓት ቆይ ጥያቄ ያንተ ጥያቄ ሰዓት ማለት እኮ ይኸውልህ 10 ደቂቃ ዝም ብለህ ትጠይቃለህ ምላሽ አትፈልግ ማለት አይደለም አየህ ምላሽ ሲኖር ምላሽ ሲሰጥ አንተም ትጠቀማለህ ከምላሽ ውስጥ ካንዴ እባክህ አታጨቃጭቅ በምላሽ ውስጥ አንደኛ ጌታ አንተንም ይረዳል ህዝቡንም ሊረዳ ያግዝበት ይችላል ስለዚህ ምላሽ ለመስማት ሞክር ከፈለክ ደቂቃውን አስቆም አንተ ምን ትመልሳለህ ፖለቲካ ነው የምትሰራው አሁንም ደቂቃ ያለው አንዴ ይኸውልህ ደቂቃው እኮ የቆመልህ ከፈለክ መመለስ ይችላል እኔ ለደቂቃው እኮ ጭንቅ የለብኝም ስለዚህ በተቻለ አቅም ጠይቀህ መልስ ስማ አዲስ ፍጥረት መሆን መዳን ነው አይደለም ነው አይደል ለቂን ጠይቅ ኦኬ ስለዛ መልስ አትፈልግም ማለት ነው ቀጥል አንዴ ኦኬ አንዴ ኤፊ አሁን ካወራህ በኋላ ኤፊ ቆይ አንዴ አቁም ይዋለኝ አንዴ አሁን ካወራህ በኋላ አኬም ላይ ሰጠህ አሁን ላወራው ኤፊ አዎ በቃ መፈልገውና አስብየዋለሁ ምን አለ እኔ አሁን ምንም ሲናገር አልሰማሁም ምን አገባህ አሁን አንተ ሁለተኛ ተዋይነ ትገባለህ ውይይት ላይ የምፈልገውን አስብየዋለሁ ስለሆነ እያለ ያለው ወንድማችን ኤፍሬም ሞቲቡን እናውቃለን መልስ አልፈለገም እሱ የሚፈልገው ለማስባል ነው ጥረት እያደረገ ያለው ስለሳካለት ቤትም አይደርስም እኔ ጋር ለመቃረን ፈልገ ነበር ገብተ እኔ ውስጥ ተቀረቀርኩ የኔ ትምህርት ነው ቀጥል ቀጥል አስቀጥል እሺ ቀጥል ኤፊ ኦኬ አሁን አንተ ያነሳቸውን ጥቅሶች ነው እያሳደድኩ ማነሳው ማለት ነው በነገራችን ላይ ዮሐንስ 1 ላይ ይጃለው ዮሐንስ 1 ላይ 12 ላይ እንደዚህ የሚል ቃል አለ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለነሱ እግዚአብሔር ልጆች ሆኑ ዘንድ ስልጣን እንሰጣቸው ይላል። የእግዚአብሔር ልጆች ሆኑ ዘንድ ስልጣን የተሰጣቸው ለማን ነው? ጌታ ኢየሱስን የተቀበሉ ለተቀበሉት። ኦኬ ስለዚህ ጌታ ኢየሱስን ሰው ሲቀበል እግዚአብሔር ልጅ ይሆናል። አዎ ይሄም የፍሬም ትምህርት ነው ባለኝ። ሃሌሉያ ስለዚህ አንተ እና እኔ እንደ እንካት ቢሆን ነገር አንደኛ ፈረሰ ሁለተኛ ደግሞ
እንደገና ቅድም ሲያወራ የነበረው በክርስቶስ ኢየሱስ ሆኖ አንድ ሰው ሚድ ነው የሚለውም ፈራረሰ እንጂ በጭበጭ አሁን ነው በቃ አሁን አጨርሻለሁ እየዋል ምንም አጥያቄ የለኝም ተባረክ አይ ደስ ይላል አሁን ጠይቅ እንደቀልድ ያው ጠይቅ ችግር የለውም አሽ አራ 20 ሰከንዷን ቢያንስ ትንሽ ትንፋሽ እንኳን ወሰድባት እና ተመለሳለ ምትል አረ ምንም ችግር የለም ጌታን ሲቀበል ሰው እግዚአብሔር ልጅ ይሆናል አልክኩ በቃ በጭብጭ ነው እንደሚባል አረ እኔ እንደዛ ነው በጭብጫ ማለት ነው ኤፍሬም ወንድም እኔ እንደዛ ነው ማምነው ሰው ክርስቶስን ሲቀበል የእግዚአብሔር ልጅ ይሆናል ብዬ ነው ማምነው ጌታን የሚቀበለው በእምነት በጥምቀት ነው እሺ በእምነት በጥምቀት ያው ኳላ ኪስ ይጨመርታት አይ ናቴ እንቀጥሉ እሺ ገላትያ ጋር ልመልሰና ገላትያ 3 ላይ ቅድም ስጠይቅ የነበረ ቁጥር 26 ላይ እንዲህ ይላል በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ካለ በኋላ ከክርስቶስ ጋር አንድ ተሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ይላል ከጌታ ጋር አንድ ሳትሆን በፊት የእግዚአብሔር ልጅ መሆን ትችላለህ አዎ እዚህ ጋር እኮ በክርስቶስ አንድ ናችሁ ካለ በኋላ ነው ከክርስቶስ ጋር አንድ ተሆኑ ዘንድ ያለው ከጌታ ጋር አንድ ሳትሆን በፊት የእግዚአብሔር ልጅ መሆን ትችላለህ የእግዚአብሔር ልጅ ነህ ካለ በኋላ ነው አንድ ወዳጄ ጥያቄ ተጠምሰልኝ ከጌታ ጋር አንድ ሳትሆን በፊት የእግዚአብሔር ልጅ መሆን ትችላለህ አትችልም የእግዚአብሔር ልጆች ናችሁና ካለ በኋላ ነው አንድ ተሆን ዘንድ ያለው ስለዚህ የእግዚአብሔር ልጅ ሆንኩት በእምነት በኩል ሳምን የእግዚአብሔር ልጅ አይደለም እኔ አይ በምንድን ነው ሳምን ያልኩ ኤፍሬም ቃንዴ ከጌታ ጋር አንድ ሳትሆን በፊት የእግዚአብሔር ልጅ መሆን ትችላለህ አትችልም የእግዚአብሔር ልጅ ስለሆንኩ ነው ከጌታ ጋር አንድ ሆንኩት የእግዚአብሔር ልጅ ሳልሆን እንዴት ነው ስለዚህ ከዛ በፊት ነው ማለት ነው ስለዚህ እግዚአብሔር ልጅ ስለሆን ከጌታ ጋር አንድ ሆናለሁ አንዴ ከጌታ ጋር አንድ ሳትሆን በፊት የእግዚአብሔር ልጅ ትሆናለህ የእግዚአብሔር ልጅ ስትሆን ደግሞ ከዛን ከጌታ ጋር አንድ ትሆናለህ እንደዛ ከሆነ የእግዚአብሔር ልጅ ሆንከው በጌታ በኩል አይደለም ማለት ነው ያንተ ትምህርት ነው ቀጥል ማለት ቃንዴ እባክህ ዝም ብለህ እኔ ላፌ የሚወጣውን ነገር ተነቀቃለሁ ካፌ የሚወጣውን ብቻ ነው አንዴ ስለዛ እሺ ይሄው ለምትጠነቀቅ ከሆነ አንዴ ለመጨረሻ ጊዜ እዚህ ጋር ልጠይቀህና መልስ ይሄው ህዝቡ እየሰማ ስለሆነ ማለት ነው አጭር መልስ ነው እሺ የምትሰጠኝ እሺ ካልሰጠኸኝ ያው ህዝቡ ነው የሚታዘበው እኔ አልፋለሁ ወይ ከይቅርታ ጋር ማለት ነው ከጌታ ጋር አንድ ሳትሆን በፊት የእግዚአብሔር ልጅ መሆን ትችላለህ አትችልም ወይ ማልችልም ከጌታ ጋር አንድ ሳትሆን በፊት አልችልም ሳይሆን ይሄው እንዲህ ይላል መጽሐፉ በእምነት ወንድናችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ካለ በኋላ ክርስቶስ ሰዓት መጨረስ ነው እሺ ቀጣይ ጥያቄ አንዴ ገላትያ 3 ላይ እዛው ላይ ማለት ነው እዛው ገላትያ 3 ላይ ከፍ ብሎ ደግሞ እንዲህ ይላል ቁጥር 16 ላይ ለአብርሃምና ለዘሩም የተስፋው ቃል ተነገረ ስለ ብዙዎች እንደሚናገር ለዘሮቹ አይለም ስለ አንድ እንደሚነገር ግን ለዘርህም ይላል እርሱም ክርስቶስ ይላል ኦኬ ዘር ተብሎ የተነገረው ክርስቶስ ነው አይደል እዚህ ጋር እሺ አሃዛብ የሚባረከው በዚህ በአንዱ ዘር በክርስቶስ ነው አይደለም ነው ትክክል ስለዚህ በመባረክ ውስጥ የአብርሃም ዘር መሆን አለ የለም አለ እመት የአብርሃም ዘር ለመሆን አስቀድመ የክርስቶስ መሆን አለበት የለበት የአብርሃም ዘር ለመሆን የክርስቶስ አለ መሆን አለበት ነው ይያልከኛለሁ አስቀድመ የክርስቶስ መሆን ማለት የክርስቶስ ስትሆን የአብርሃም ዘር የምትሆነው ወይስ የክርስቶስ ከመሆነ በፊት የአብርሃም ዘር ወይስ የአብርሃም ልጅ መሆን ይችላል አይ በክርስቶስ በኩል ነው ስለዚህ በክርስቶስ በኩል ማለት የክርስቶስ ስትሆን ማለት ነው አይደል ጌታ ኢየሱስን ስታምንና ስትቀበል ማለት ነው እኮሳው የክርስቶስ ስትሆን ማለት ነው ጌታ ኢየሱስን ስትቀበል አኩስ የክርስቶስ ስትሆን ማለት ነው ወይስ ክርስቶስ ስትሆን ማለት በክርስቶስ ኢየሱስ አምነህ ስትቀበል ማለት አዎ የክርስቶስ መሆን ማለት ጌታችንን አምኖ መቀበል ነው በጣም አምነህ ስትቀበል የክርስቶስ አዎ የክርስቶስ መሆን ማለት ይሄ ነው አምነህ ስትቀበል የክርስቶስ ትሆናለህ ያ የአብርሃም ዘር ምትሆኑ መቼ ነው የክርስቶስ ሳትሆን በፊት ወይስ የክርስቶስ ስትሆን ነው ክርስቶስን አምነህ ስትቀበል የክርስቶስ ስትሆን ነው አይደለም ይሄንን ወራም ስትቀበል ያንተ ንቃፍ ፊደል አፌ ላይ ልታስቀምጥ ፈልጋለህ በጣም በሚያስገርም ሁኔታ ይሄ ፊደል የኔ ፊደል አይደለም ያባታችን የቅዱስ ጳውሎስ ነው ቁጥር 29 ላይ እንዲህ ይላል እናንተ የክርስቶስ ከሆናችሁ ይላል እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ አሁን ሃሌሉያ በልልኝ እሺ ደስ ያንተ ካላችሁ ነው ብለህ ስትሸሸው የነበረውን ቃል እኔ ያልኩትን ነው እንቀጥላለን ቆይ አንዴ ታዘበኛል አትልም እንዴ ምንም ስታጣ ዝም ብለህ ራስን የክርስቶስ መደሰት ጀመር ግዴ ራስ በራስ አንዴ የክርስቶስ የሚለውን እንደው አልተጠቀመም እንደው እሱን ነገር አልተጠቀመም ያንተን ቃል አፌ ላይ አታስቀምጥ ስለነበረ
ጳውሎስ ስለተናገረ ይሄንን አመጣ። ጳውሎስ ቢለውን ነው እኔ ተናገርኩት። ክርስቶስ ስለሆነ ነው ያብርሃም ዘመን ነው። ማ አንዴ ምንም ከየለህም እኮ አሁን እኮ አየነ ምንም መልስ ገላት ያለ ምንም ነገር የለም። ትድነው አኪ ዛሬ ኢየሱስ እንኳ አንዴ ችግር የለም እሱም በኋላ ብቻህን ስትሆን ትለዋለህ ማስተዛዘኛውን በኋላ ብቻህን ያስተዛዘኝ ሳትለብሰው አንዴ ክርስቶስን ሳትለብሰው ክርስቶስን ሳትለብሰው የጌታ መሆን ትችላለህ? ክርስቶስን ሳትለብሰው የጌታ መሆን ትችላለህ? ማ ይቅርታ የእግዚአብሔር ልጅ መሆን ትችላለህ? ሶሪ የእግዚአብሔር ልጅ ስትሆን ነው ክርስቶስን የምትለብሰው። ስለዛ የሚቀድመው የእግዚአብሔር ልጅ መሆን ነው ክርስቶስን ከመልበስ? የእግዚአብሔር ልጅ ስትሆን ክርስቶስን ትለብሳለህ። ስለዛ የሚቀድመው የእግዚአብሔር ልጅ መሆን ነው ማለት ነው ክርስቶስን ከመልበስ። ስለዛ የእግዚአብሔር ልጅነትን ያገኘው በክርስቶስ በኩል አይደለም ማለት ነው። በማን በኩል አገኘው ታዲያ? ክርስቶስ ኢየሱስን በማመን አብረን አነበብን እኮ ጌታ ኢየሱስ በክርስቶስ በኩል ነው። አሁን ቁጥር 26 ላይ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይላል አይደል? አዎ። በክርስቶስ ኢየሱስ የእግዚአብሔር ልጆች ሆነን ከክርስቶስ ጋር አንድ ሆነ ነው። እንዴት ነው አሁን በክርስቶስ የእግዚአብሔር ልጅ ሆንከው? ከጌታ ጋር አንድ ሆነ ነው የእግዚአብሔር ልጅ ሆንከው? ጌታ ኢየሱስ ነው የእግዚአብሔር ልጅ። ቀበል የእግዚአብሔር ልጅ ትሆናለህ አብረን ቁመን ኢየሱስ ከጌታ ጋር። ስለዚህ እንጂ ከጌታ ጋር አንድ ስትሆን አይደለም ነው አምነህ ስትቀበለው በቃ አንድ ትሆናለህ እሱ ጋር አንድ ትሆናለህ። እሺ ጥሩ። አሁን አምነህ ስትቀበል ከጌታ ጋር አንድ ትሆናለህ። ስለዚህ የእግዚአብሔር ልጅ ትሆናለህ ማለት ነው። አዎ የእግዚአብሔር ልጅ ስትሆን የክርስቶስ ትሆናለህ። የዚህን አልከትን ተባተክ። ሁለተኛ ቆሮንቶስ ምዕራፍ አምስት ላይ ምንም ስታጣ ዝም ብለህ ሩድ መሆን ጀመርካችግር ሳይቸግር ራስን ወጥመድ ውስጥ ከተ አሁን እየተንበራፈርክ ስነ ምግባርን እያበላሽ። አንድ ችግር የለም ችግር የለም የፍሬ እንደፈለግ ተናገረኝ ችግር የለም። ና ሁለተኛ ቆሮንቶስ ምዕራፍ አምስት ላይም በክርስቶስ ኢየሱስ አዲስ ፍጥረት ነው ማንም ቢሆን በክርስቶስ ኢየሱስ አዲስ ፍጥረት ነው ይላል አይደለም? አዎ። እሺ በክርስቶስ ኢየሱስ አዲስ ፍጥረት ነው። አዲስ ፍጥረት መሆን ማለት መዳን ነው አይደለም? አዲስ ፍጥረት መሆን መዳን ነው የሚለው ያው በክርስቶስ ኢየሱስ አዲስ ፍጥረት ነው የሚለው በክርስቶስ አምነህ ስትድን አዲስ ፍጥረት ትሆናለህ። አንተም እኮ አልከኝ ከዳንክ በኋላ ነው አዲስ ፍጥረት የምትሆነው እያልክ ነው ደግሞ አሁንም ጭራሽ አዲስ ፍጥረት መዳን ስትድን አዲስ ፍጥረት ትሆናለህ እንዴ? እንዳትጠራ ይህን ነው ወዳጄ። ስለዛ አዲስ ፍጥረት ሳትሆን ሚኒንግ አዲስ ፍጥረት ማለት ክርስቶሳዊ መሆን ነው። ያስማማናል አይደል? ምንም ጥያቄ የለም። ክርስቶሳዊ ሳትሆን በፊት ትድናለህ ማለት ነው። ትድን ክርስቶሳዊ ትሆናለህ። ስለዛ ከመዳን በፊት ነው ክርስቶሳዊ ማነው ክርስቶሳዊ ከመሆን በፊት ነው የምትድነው ኤፊ እያልክ ያለው ወይ በአንተ ምን እያልክ ያለው? ክርስቶስ ኢየሱስን አምኖ አንድ ሰው ሲቀበል እሺ አምኖ ሲቀበል አዲስ ፍጥረት ይሆናል። እኔ ይህንን እንደዚህ አልጠየቅኩም። እኔ ችግር የለብኝም ያባባል እያልኩ ያለሁት አዲስ ፍጥረት መሆን ማለት መዳን ነው አይደለም? ከሞት ወደ ህይወት መምጣት ነው አይደለም? ከሞት ወደ ህይወት መምጣት ነው። ከሞት ወደ ህይወት የምትመጣው በክርስቶስ ኢየሱስ ስታምን ነው ነው። እሺ ችግር የለም። እሺ ከሞት ወደ ህይወት የምትመጣው በጌታ ስታምን ነው። ችግር የለም። እሱን አይደለም አሁን የጠየኩት። እኔ ትምህርት ይህን ከተቀበልክ ከኔ ጋር አንዴ የሚያከራክረንማ ምን መሰለ ከጌታ ኢየሱስ ጋር አንድ ሳል ወይም የጌታ ሳልሆን ነው ይህንን ነገር የማገኘው እያልክ ስለሆነ ይሄ መጽሐፍ ቅዱሳዊ ብቻ ሳይሆን ፕሮቴስታንታዊ ራሱ አይደለም። አሁን ደግሞ አላልኩም ማለት ጀመርእባክን ልጠይቅ ያላልኩትን አትበላ። የኦርቶዶክስ ትምህርት ከሆነ ንገረኝ። አዲስ ፍጥረት ማለት ከሞት ወደ ህይወት መምጣት ማለት ነው ብለህ ከመለስክልኝ፣ ከሞት ወደ ህይወት የመጣው በክርስቶስ ያለ ነው ወይስ አይደለም? በክርስቶስ ያመነ ነው። በክርስቶስ ያለ ነው አይደለም? በክርስቶስ ያመነ። እሺ ሁለተኛ ቆሮንቶስ ምዕራፍ አምስት ላይ በምን መልኩ ነው ያስቀመጠው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። እሺ ስለዚህ ለምንድን ነው በክርስቶስ የሆነ ነው ወይስ አይደለም ስል ይህንን የሐዋርያቱን ቃል ላለመቀበል ታግለ የራስን ቃል አብረን መልሰናል። ቅድም እኔ እናንተ አብረን መልሰናል። እንደዚህ የምትለው ለምን መሰለህ? አምኖ የተጠመቀ ነው ብለህ ራስ አውጃል። ችግር የለም። አንዴ ወዳጄ ራስ አውጃል። አንዴ ምን እናወጭኩት ወንድሜ? ራስ አውጅ ምኑን ያወጭኩት? ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለውን ካነበብክ በኋላ ማን ነው በክርስቶስ የሚሆነው የሚለውን በክርስቶስ የሚሆነው አምኖ የተጠመቀ ነው ብለህ እግዚአብሔር ይመስገን አውጅሃል። ቪዲዮ ይወጣል። አንዴ ትክክል ነው። እኔ እሱን መች ካልኩ ትክክል ከሆነ የኤፍሬም ትምህርት ነው። በቃ ምንም ትክክል አያስፈልገን። የምትከራከራለ ከኤፍሬም አንድ ያዘቀ። እሺ ሰው አምኖ ሲጠመቅ በክርስቶስ ይሆናል።
አዲስ ፍጥረት ይሆናል። ይሄን ነው ማምነው። ይሄን እግዚአብሔር ይመስገን ካልክበት አምኖ ሲጠመቅ በክርስቶስ ይሆናል የሚለውን እግዚአብሔር ይመስገን ካልክበት አሜን ነው ብዬ አብሬ እግዚአብሔር ይመስገን ነው ልልህ የሚችለው። የማታምንበት እኔ ሲያምን ነው ማለት አንተ የማታምንበት ራሱ አሉ የሚለው እምነት ስለሆነ አንድ ችግር የለም። ቆይ አንዴ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አዲስ ፍጥረት በክርስቶስ የሆነ ነው አይደለም? አዲስ ፍጥረት የሆነው በክርስቶስ የሆነ ነው። ምንም ጥያቄ የለውም እኮ ቃሉ ይናገራል። እሺ፣ ከሞት ወደ ህይወት የሚመጣው በክርስቶስ አስቀድሞ በክርስቶስ የሆነ ነው አይደለም? ማለት በክርስቶስ የሆነ ነው ከሞት ወደ ህይወት የሚመጣው ወይስ ከሞት ወደ ህይወት መተ ነው በክርስቶስ የምትሆነው? በክርስቶስ መሆን አምነ ስትጠመቅ ነው አልክ እኮ አንተ ራስህ። እኔ ደግሞ አንዴ እሱን ያልተጠየቅኩህን አትመልስ፣ ወደዛ እንሄዳለን። ታዲያ በክርስቶስ መሆንን ሳትመልስ ነው አዲስ ፍጥረት ላይ የምትሄደው? አንዴ በቃ መልስ የለህም። ቶ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይም ደግሞ እንሄድ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እውነት የእግዚአብሔር ልጅ የእግዚአብሔር ልጅነትን የሚያገኙት ጌታ ኢየሱስን የተቀበሉ ናቸው ወይስ ከመቀበል በፊት የእግዚአብሔር ልጅ ትሆናለህ? ስትቀበል ከሆነ ስለዚ የጌታ ስትሆን ማለት ነው። ጌታን ከተቀበልኩ የጌታ ነህ፣ ያኔን እግዚአብሔር የጌታ ትሆናል። ዞረ ወደ ላይ እሺ ሁም አጠቃላይህን መስጠት ትችላለህ። አንበሳ ላችሁ ሶስት ደቂቃ አድርገው ምን ያስልቅስኝ ሶፍት እንዳጋጣሚ ያለያስኩ ፊ ጌታን ይዣለሁ አጠገቤ ሶፍት ጀምር ሶፍት ይዤ እያለቀስኩ ነው አኬን ዛሬ። ይኸው ሶፍት በዙ አይታኝ ሶፍት አስቀምጬ በጣም እያስለቀሰኝ ነው በሳቅ አኬ ዛሬ የሚወያየው። ቀጥል ጀምር ከማቦይዝ ብራ እሺ ያው እንግዲህ የኔና አኬ ውይይት ምን ነበረ? አም ሶሪ የምትሰሙን ሰዎች በዚህ ጉዳይ ላይ እንደዚህ መጨቃጨቅ አልነበረብንም። እውነት ለመናገር በቃ አኬ ከኔ ጋር መቃረን ነው የፈለገው፣ ግን ራሱ እኔ የምለውን ለእኔ ነው ግባት ማጠናከሪያ እያመጣ ያለው ማለት ነው። እና በክርስትና ዓለም የሌለ ትምህርት ነው እያስተማረ የነበረው። በክርስትና ዓለም ውስጥ የሌለ ትምህርት ነው ያ ማለት ምን ማለት ነው? መጀመሪያ ሰው ማመን ይቀድማል። ሲያምን ይድናል። ከዛ በኋላ የክርስቶስ ይሆናል። እሱ ደግሞ አይ የክርስቶስ ሆኖ ነው ሰው የሚድነው ነው እያለ ያለው ማለት ነው። ያነሳቸው ጥቅሶች ለምሳሌ አይታችሁታል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለውን አነሳ ሰው። ከዛ በኋላ ምን ይላል መሰላችሁ? ማንም በክርስቶስ ቢሆን የሚለው አነሳና ራሱ አኬ በክርስቶስ የሚሆነው ግን ሲያምንና ሲጠመቅ ነው አለ። አሁን ጥምቀትን ካወጣው የእኔ ትምህርት ማለት ነው አኬ፣ አምኖ ሰው ከዛ በኋላ የክርስቶስ ይሆናል ነው የእኔ ትምህርት እኮ ነው። ዞሮ ዞሮ ለእኔ ማጠናከሪያ ይዞ ይመጣል። እኔን ይጋጨኛል በሀሳብ ለምን የወንጌል አማኝ ነኝ። ስለዚህ እሱ ቡድኖች እንዳይጣሉት ከኔ ጋር የተቃረነ ሀሳብ ይዞ ይመጣል። ከዛ ደግሞ ለእኔ ማጠናከሪያ ደግሞ ይዞ ይመጣል። እኔ እያልኩ ያለሁት ምንድን ነው? አንድ ሰው መጀመሪያ መሆን ያለበት አንድ ሰው ያምናል። ማንን ያምናል? ክርስቶስ ኢየሱስን። ክርስቶስ ኢየሱስን ሲያምን ምን ይሆናል? የእግዚአብሔር ልጅ ይሆናል። ክርስቶስ ኢየሱስን ሲያምን ከዛ በኋላ አሁን በጌታ መሆን የሚመጣው ያመነ የዳነ ሰው ነው የጌታ የሚሆነው እንጂ አንድ ሰው የጌታ ከሆነ በኋላ አይደለም የሚያምነው ሚድ ነው። እሱ ገልብጦ ነው እያወራ ያለ። ስለዚህ የእኔን እንዳትረሱ፣ እኔ እያልኩ የነበረው እስካሁን ድረስ ምንም ማጭበርበር ማደናገር አያስፈልግም። እኔ እያልኩ ያለሁት አንድ ሰው በክርስቶስ ኢየሱስ ሲያምን የክርስቶስ ይሆናል። በክርስቶስ ኢየሱስ ሲያምን የክርስቶስ ይሆናል። በክርስቶስ ያላመነ የክርስቶስ አይሆንም። መጽሐፉ እንደዛ ነው የሚያስረዳው። ጠቅላላ የአዲስ ኪዳን ትምህርት ይሄ ነው። ደግመዋለሁ፣ የኔን ትምህርት ሰው የክርስቶስ የሚሆነው በክርስቶስ ኢየሱስ ሲያምን ነው። በክርስቶስ ያላመነ የክርስቶስ አይሆንም። አኬ ደግሞ አይ የክርስቶስ ሲሆን ነው ሰው ሚድ ነው ብሎ ገልብጦ ነው የሚረዳው ማለት ነው። ክርስትና እንደዛ አይልም። መጽሐፍ ቅዱስ በጣም በርካታ ክፍሎች ላይ በግልጽ ነው የሚያስቀምጠው። ቅድም አኬ እንግዲህ አንስቼበት በፍጹም መመለስ ያልፈለገውን እሱን ላንሳ። ገላትያ 3 ላይ ያለው ማለት ነው ምንድን ነው የሚለው 26 ላይ በእምነት በኩል አለ፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። በምን በኩል? በእምነት ስታምኑ የእግዚአብሔር ልጆች ሆናችኋል በክርስቶስ በኩል። ሃሌሉያ። ከዛስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። አያችሁ፣ ቀጥሎ ነው ከክርስቶስ ጋር አንድ መሆን ይመጣል። ክርስቶስ ኢየሱስን ሳታምነው ከእሱ ጋር አንድ ልትሆን አትችልም። ኦኬ፣ እነሱ አንተ እኔና አንተ አንድ እንደሆን እነሱ አንድ እንዲሆኑ እያለ ኢየሱስ የጸለየውን ጸሎት ታስታውሳላችሁ። ጊዜ የለም ወደዛ አልገባም። ስለዚህ ሰው ክርስቶስን ኢየሱስን ሲያምን የክርስቶስ ይሆናል። ሳታምን የክርስቶስ አትሆንም። አኬ የሚለው ገልብጦ ነው የክርስቶስ ሆኖ ነው ሰው ያምነው ነው ሚድ ነው። ታንክ ዩ።
አኬ ጀምር አለ አኬ ብሮስኪ ሚዩት ላይ ነህ? በጣም ይቅርታ በጣም ይቅርታ በጣም ይቅርታ። እሺ አንዴ 3 ደቂቃ ነው አርም ያዘልኝ? ኦኬ እሺ ያዘልኝ። እንግዲህ አሁን የተነሳው ርዕስ ምንድነው? በጣም ሲምፕል በጣም ቀላል ነገር ነው። ምንድነው የክርስቶስ ከመሆኑ ቀድሞ ይድናል የሚል ነገር እናነሳ። በጣም እንግዳ የሆነ ትምህርት ወንድማችን ይፊ። ሰው የክርስቶስ ከመሆኑ በፊት መዳን የሚባል ነገር የለም፣ በቃ አይታሰብም ራሱ። ኦኬ ሰው መዳን ያለው የክርስቶስ በመሆኑ ውስጥ ነው። የክርስቶስ በመሆኑ ውስጥ ሰው ይድናል። ጠቅላላ አድርጌ አንዳንድ ነገሮችን ከማጠቃለሌ በፊት የእሱን ነገር ላስታውሳችሁ የግድ ይለኛል። ሰው ከጌታ ጋር አንድ ሳይሆን የእግዚአብሔር ልጅ ይሆናል የሚል ትምህርትንም ሲያስተምር ነበረ። የእግዚአብሔር ልጅ ሲሆን ከዛ ከጌታ ጋር አንድ ይሆናል። ሰው ክርስቶስ ኢየሱስን ሳይለብሰው የእግዚአብሔር ልጅ መሆን ይችላል የሚል ነገርን አስተምሯል። ስለዚህ የእግዚአብሔር ልጅ ሲሆን ከዛ ክርስቶስን ይለብሳል አይነት ነገር። እነዚህ ሁሉ ምንፍቅናዎች አይደለም በመጽሐፍ ቅዱስ ላይ በፕሮቴስታንቱም የለም ካለ በነገራችን ላይ አንተ አትሰጠኝም፣ ያው ይታወቃል። ሌሎች ታች ላይ ኮመንት ላይ የፕሮቴስታንቲዝምን ትምህርት የምታጠኑ ሰዎች ካላችሁ ፕሮቴስታንቶች፣ ልክ ይሄ እንዳለቀ ኑና ታሳዩኛላችሁ። ፕሮቴስታንት ስኮላር ራሱ እንደዚህ ያለ ካለ ምን ካለ የጌታ ሳይሆኑ በፊት መዳን አለ፣ የእግዚአብሔር ልጅ መሆን አለ ብሎ ያስተማረ የኢየሱስ ሳይሆኑ በፊት ማለት በፊት ሚነሴንስ ቀድሞ ማለት ነው፣ የሚቀድመው እሱ ነው ብሎ ያስተማረ ካለ ዳኒ ስለመጣ እሱ እንደሚያሳየን ተስፋ እናደርጋለን። ይህንን የሚያምንበት ከሆነ እንደዚህ አይነት ትምህርትን። ለማንኛውም ግን መዳን ምንድን ነው ከተባለ የክርስቶስ መሆን ነው፣ አለቀ። በኋላ በፊት የለ። መዳን ምንድን ነው? የክርስቶስ መሆን። ሰው የክርስቶስ የሚሆነው አምኖ ተጠምቆ ነው። ትክክል፣ ምንም የሚያከራክር ነገር አይደለም። ሰው አምኖ ሲጠመቅ የክርስቶስ ይሆናል፣ ይድናል፣ አለቀ። እንጂ ከመዳኑ በፊት የክርስቶስ ከመሆኑ በፊት ይድንና ከዳነ በኋላ የክርስቶስ ይሆናል የሚል ትምህርት ይሄ ምንም መጽሐፍ ቅዱሳዊ ማስረጃ የለውም። በጣም ልዘረግፍልህ ነው፣ በጣም በርካታ ማስረጃ አለኝ ብሎ ነበረ። ጥቅስ ሲጠየቅ ግን እንደውም ጨራሽ ደቂቃውን አቁሙልኝ ብሎ ምንም አንድም ሳያመጣም እንደቀረ አይታችኋል። ያመጣውም ሁለተኛ ቆሮንቶስ ላይ ያለውን ነው። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለውን ቢሆን ምን የሚል ቃል ነው የተቀመጠው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እንደውም ሁሉም አዲስ ሆኗል ነው የሚለው። አሮጌው ነገር ያለፈው አዲስ ፍጥረት የሆነው በክርስቶስ ላለው ነው። በክርስቶስ ሳይሆኑ በፊት አዲስ መሆን የለም። በክርስቶስ ሳይሆኑ በፊት የእግዚአብሔር ልጅ መሆን የለም ነው። ገላትያ 3 ላይም በክርስቶስ ኢየሱስ የእግዚአብሔር ልጆች ናቸው ይላል። እንዴት ነው በክርስቶስ ኢየሱስ የእግዚአብሔር ልጆች የሆን ነው? እንዴት ነው የሆን ነው? ከጌታ ጋር አንድ በመሆን። ኢየሱስ ብቸኛ የእግዚአብሔር ልጅ ነው። ሰው ከዚህ ከብቸኛ የእግዚአብሔር ልጅ ከሆነው ከጌታ ጋር አንድ ሲሆን በክርስቶስ በኩል የእግዚአብሔር ልጅ ይሆናል። ጌታ ኢየሱስን ሲለብሰው የእግዚአብሔር ልጅ ይሆናል። ልክ የክርስቶስ የሆነ እንግዲያውስ የክርስቶስ ከሆንን የአብርሃም ዘር ነን ብሎ ቁጥር 29 ላይ እንዳስቀመጠው የአብርሃም ዘር የምንሆነው ምን ከሆንን ነው? የክርስቶስ ከሆንን። የእግዚአብሔር ልጅም የምንሆነው ልክ የክርስቶስ እንደ ልክ እንደዛው የክርስቶስ ከሆነ ነው። ይሄ በጣም ቀላል ነው። ምንም መጽሐፍ ቅዱስ ፕሮቴስታንታዊ ያልሆነ ትምህርት ነው፣ እንግዳ ትምህርት ነው። ኤፍሬም የሚሰማ ነው። እግዚአብሔር ያክብርልኝ። እሺ፣ ቴንክ ዩ ኤፍሬም፣ አኬም ቴንክ ዩ፣ እናመሰግናለን። ሁለታችሁም ፈቃደኛ ከሆናችሁ ካልሆናችሁ ውይይቱ በዚሁ ያልቃል። ፈቃደኛ ከሆናችሁ ግን ከሌሎች ጥያቄ ሁለት ጥያቄ የምትቀበሉ ከሆነ ካልሆናችሁ በዚሁ ያልቃል። ይቻላል፣ መቀበል ይችላሉ። እግረ መንገዳቸውን ግን እስከዛው ቢያዘጋጁ ከፕሮቴስታንት ስኮላር ራሱ የጌታ ሳይሆኑ በፊት የእግዚአብሔር ልጅ ስለሆንን የጌታ የምንሆነው እንጂ የጌታ ስለሆንን አይደለም የእግዚአብሔር ልጅ የምንሆነው የሚለውን ትምህርት ያስተማረ አንተ በአኬ አንድ ከኦርቶዶክስ ሳይሆን ፕላኔት ላይ ከዚህ ምድር ከተፈጠረች ጀምሮ ከአኬ ሊሉ ውጭ አንድ ሰው እንደዚህ ብሎ ያስተማረ በመጽሐፍ ቅዱስ አንድ ሰው የክርስቶስ ኢየሱስ ከሆነ በኋላ ነው የሚያምነው የሚል አንድ ሰው ካለ አምጣ። ፕላኔት ላይ አንድ ሰው አረ እሱን አልቀየረም። የክርስቶስ ከሆንን በኋላ ነው የምናምነው ያለ ምንድን ያው ነው ማመን መዳን ነው አላ አን ሁለታችሁ በሁለታችሁ ምንድን ነው ስትል የነበረው መዳን አዲስ ነገር ሴትም አታመጣም። የክርስቶስ ከሆንን በኋላ እናምናለን። እኔ ጭራሽ ድነት ማመን መዳን ያው ድነት ብለህ ያለ በቃ በቂ ነው። አሁን ያወራ ነው ድነት ብለህ ተከው በቂ ነው ብለህ አስተባብል፣ እንደሱ ይሻላል። በቂ ያስተባበል ጨረሳችሁ አይደል? አይ ጨርሳችኋል ምትለው አኬ ሁለታችሁንም እኮ አንተ ማወራህ እኮ ስለዚህ ሁለታችሁም አቁሙና
ቀጣይ ሌላ ሰው ይጠይቅ ነው። ጨርሳቸዋል። ከጨረስን አኬም ሲያወራ ጨርሳል ማለት ነው። አኬም አሚታ ረጅም ያወራው አንተ ነህ የተበደልከ አታስመስል። እሺ እሺ እኮ ኤኒዌይ ምን እናርገ መሰላችሁ? አሁን ኤፍዬ ፍቃደኛ ኮንክ ነው ፍቃደኛ ኮንክ አኬም ፍቃደኛ ኮነ ዳኒ አለ ሌሎችም ኦርቶዶክሳን ስላሉ ከሌሎች ጥያቄ ፍቃደኛ ከሆናችሁ የምትቀበሉ ከሆነ ይቻላል። ወይ ሶስት ጥያቄ አለኝ እኔ በዚሁ ርዕስ ላይ ደስ ይላል። በዚሁ ላይ እኔም ጥያቄ አለኝ። በዚሁ ርዕስ ላይ 5 ደቂቃ ይሰጠኝና ኤፋን ልጠይቀው። ማነው ሰው ኤፋን አልኩኝ። ኤፋን አይደለም ሶሪ፣ አኬን ማለት ነው። ይቅርታ። ይቻላል። ስለዚህ 5 ደቂቃ አይበዛም ሲስ በተራ ለአንተም እንዳንስ 5 ደቂቃ ይሁን እዮባ፣ ለሁለታችሁም እንዳንሳችሁ አንተም ስጠይቅ እንዳንስ 5 ደቂቃ መጀመሪያ እንደተጀመረው ማለት ነው። ሲስ እኔ ልጠይቅ ትችላለህ። አትጠይቅም ደሜ፣ እኔ የእኛ ነው ክሎ ዳኒ ይጠይቃል። ዳኒ ይቀጥል። ዳኒ ስለተዘቀደም ቀድሞውን የገባው ብዙ ተዘጋጅቶ ነበረ። ፖለቲካ ችግር የለው። አንተ ሰዓት ከመያዝ ያለፈ እድል የሌለ ሰውዬ፣ እኔ አሁን ሰው ላይ ሙድ ለመያዝ ሞክር ያስቀኛል። ቀጥል። እሺ፣ ታፕታፕ እንዲደረግ እንዳትስቁ፣ ሁላችሁም ታፕታፕ ብቻ ይደረገው። ታፕታፕ ብቻ ይደረግ። ሶስት ደቂቃ እንጠይቅ። ከእነሱ ሁለት ሰው ይጠይቅ። ሶስት ደቂቃ ሲሆን ስድስት ነው የሚሆነው ድምሩ የተባለው። ደግሞ ከእኛም ሁለት ሰው ይጠይቅ። ከእናንተ ሁለት ሰው 5 ደቂቃ ለተሻለ ሰው ተሰጥቷል መሰለኝ። ተዘጋጅቻለሁ፣ ጠይቃለሁ። ስለዚህ ሶስት ደቂቃ አሌል፣ ሶስት ደቂቃ አርግላቸው። ሶስት ደቂቃ ለሁለቱም ስጣቸው፣ ለአራት ሰው ማለት ነው። ዳኒ ሶስት ደቂቃ፣ ከዛ ልደት አለ፣ ሁለቱ ይቀጥላሉ። እሺ የአብርሃም ዘር የምንሆነው በክርስቶስ በማመን ነው ወይስ ደግሞ በክርስቶስ በመሆን ነው? ሁለቱ አይነጣጠልም። ማመን፣ የክርስቶስ መሆን አንድ ላይ ያሉ ነገሮች ናቸው። ማመን፣ መጠመቅ፣ የክርስቶስ መሆን፣ እነዚህ ነጣጠል የምታያቸውም ነገሮች አይደሉም። ያኔ ነው የአብርሃም ልጅ የምትሆነው፣ የአብርሃም ዘር የምትሆነው። አሁን አንተ ምን አልክ? የአብርሃም ዘር የምንሆነው በክርስቶስ ስለሆንን ነው አልክ። ስለዚህ ሳናምን ነው። እኔ አይደለሁም። እኔ ሳሉን ጳውሎስ እንደዚህ አለ፣ እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደተስፋውም ቃል ወራሾች ናችሁ አለ። ወራሾች የአብርሃም ዘር የምትሆኑት የክርስቶስ ከሆናችሁ አለ እኮ። የክርስቶስ የሚሆኑት በምንድን ነው? በማመን ነው ባለማመን ነው? አይ በማመን ነው እንጂ ደግሞ ባለማመን የሚገርመው እምነት ነው ማለት ነው። ምን አልከኝ? የሚቀድመው እምነት ነው ማለት ነው። የክርስቶስ ከመሆን ነው። የአብርሃም ዘር ለመሆን እምነት ይቀድማል ማለት ነው። የጌታ የአብርሃም ዘር ለመሆን የጌታ ለመሆን ትክክል ነው። ማመን አለብህ፣ መጠመቅ አለብህ። ያኔ የጌታ የምትሆነው። ስለዚህ አንተ ያልከው ነገር ልክ አይደለም ማለት ነው። ምን አልክ አንተ? በክርስቶስ ሲሆን ነው ሰው ይድናል አልክ። በክርስቶስ ሲሆን ሰው ይድናል አልክ። በክርስቶስ ሲሆን ከመሆኑ በፊት ትክክል። በክርስቶስ የሆነ ነው የሚድነው። እና በክርስቶስ ሳይሆን መዳን አለ እንዴ? በክርስቶስ ሳይሆን መዳን አለ ማለት ያለ ክርስቶስ የሚዳን ያለው ማለት ነው። ያ በክርስቶስ የሆነ ሰውዬ ምን በመሆኑ ነው? በማመኑ ነው አይደለም? እምነት ቀድሞ ነው እኮ። እምነት ቀድሞ ነው። ኦኬ፣ በማመን በመጠመቅ። ዮሐንስ 1:12 ላይ ግን እንደዚያ አለ። ዮሐንስ በቃ በማመን በመጠመቅ አልገኛ። ዮሐንስ 1:12 ላይ ግን የእግዚአብሔር ልጅ ለመሆን መቀበል አለበት ብለህ ተናገር። ትክክል ነው። አዎ፣ ይሄ ማለት እዚህ ጋር ጥምቀት ነው ያለው መቀበል ነው ያለው። ደሜ ጥምቀት ነው ያለው መቀበል ነው ያለው። ቆይ አባቴ፣ አዎ ጥምቀት ነው ያለው መቀበል ነው ያለው። እሺ፣ መቀበል ነው። እንዴት ነው የምትቀበለው የሚለው ራሱን ችሎ ደግሞ ማብራሪያ ትፈልጓል ማለት ነው። ጌታ መጣ ብቻ አንጻራ ምንን እንደዛ ከሆነ ማንም ጠይቃለሁ። ቀጥል። እሺ፣ ጌታ መጣ ንገረኝ። ስርዓቱ እያለ አሁን ትልቁ ቁም ነገር በመጠመቅ ነው ባለመጠመቅ ነው ምናምን እኮ አይደለም። ደምዋ ከተረዳኸው
የእግዚአብሔር ልጅ መሆን መዳን ነው አይደለ? ስለዚህ ምድነው በማመን ነው። አዎ የምድነው በማመን ነው። አንድ የምትድነው ጌታን በመቀበል ነው አይደለ? ይወል አሁን ዮሐንስ 1:12 ለተቀበሉት ነው የሚለው እንጂ ለተጠመቁት አይደለም። ለጥምቀት እኮ አንድ ያዘው። አሁን ጥምቀት አይደለም ረሱ። ጥምቀት ላይ ማከገባ ነው ያው ታውቃለህ። አሁን ጥምቀቱን አንድ ያዝ አድርጎና ለተቀበሉት በስሙም ለሚያምኑት ነው የሚለው። ጌታን አንድ ሰው የሚቀበለው በማምኑ ነው የሚቀበለው። ጨረስኩ ጎሳትን አባቴ ያቄው ቆይ አንዴ አምኑ ነው የሚቀበለው። ኧረ እባክህን አንዴ ችግር የለም እሱ። ጌታን ስትቀበል ነው የምትድነው ወይስ አይደለም? የዝምታ ምዕራፍ ደቅ ጌታን ስትቀበል ነው የምትድነው። ጌታን ሳትቀበል የጌታ ሳትሆን መዳን የለም። በቃ አለቀ። ሳት ያዟ አለቀ። ሳት ይቀጥል። እሺ አን ይቀጥል። ሶስት እሺ ቴንክ ዩ። እኔም ብለው ኦኬ ኤፍና ደሜ ቴንክ ዩ። ሰው ከክርስቶስ ጋር አንድ የሚሆነው በምንድን ነው? ስፔሲፊካሊ ጥያቄው እሱ አይደለም። በጥምቀት ስት ቤታችን ናና አይ ራሳችን ከክርስቶስ ጋር አንድ ምንሆነው? እሺ ከክርስቶስ ጋር አንድ የሚሆነው በምንድን ነው? ይሄው ጳውሎስ ይናገራል። ምን ብሎ ከክርስቶስ ጋር አንድ ተሆኑ ዘንድ የተጠመቃችሁ ስለሚል በጥምቀት ነው። ሰው አምኖ ሲጠመቅ ከጌታ ጋር አንድ ይሆናል። አምኖ ሲጠመቅ ግን አሁን ራሱ ምንድነው? ሰው የክርስቶስ ስለሆነ ነው የሚድነው ወይስ ከዳነ ምንድነው? የክርስቶስ ከመሆኑ በፊት ይድናል ነው? የሚቀርመው መዳን ነው ወይ የክርስቶስ መሆኑ? አንዴ እሱ ላይ ጠይቀኝ ጥያቄ። ከክርስቶስ ጋር አንድ እንሆናለን ሲል ስጋን ከነክፉ መሻቱ አውጥተን ከሰቀልን በኋላ በመስቀል በመሞት አንድ ሆን እንደገና ወስደን በመቅበር ከክርስቶስ ጋር በመሞትና በመቀበር እንደገና ክርስቶስን ለብሰን በመነሳት አንድ ሆን ማለት አይደለም? እሺ ከጌታ ጋር አንድ መሆን ማለት ሞቱን መካፈል ድህነትን ማግኘት ነው። በቃ ባጭሩ በክርስቶስ መሆን ማለት ነው። ኖ ኖ ኖ ኖ። እሺ ይሄ ነገር የጻፈው ሮሜ ምዕራፍ 6 ነው አለ። ቆይ አንዴ ቆይ አንዴ ሮሜ ምዕራፍ 6 ነው። ርዕሱ ላይ እንድጠይቀኝ እፈልጋለሁ። ምክንያቱም ስጠይቀኝ በዛ በምጠይቀኝ ጥያቄ ውስጥ እምነት ራሱ ከኤፍሬም ጋር አንድ መሆኑን አለመሆኑን ራሱ ባይደስ ይለኛል። ምክንያቱም ይሄ አደገኛ አንድ ነው። እኔና ኤፍሬም አንድ ከሆነ የመጽሐፍ ቅዱስ ነው ግሯል ግን ግዜ ያካተተ የመጽሐፍ ቆይ አንዴ የመጽሐፍ ቅዱስ ጥቅስም እያወጣ ከፈለክ ጠይቀኝ። ምንን በጌታ ሳይሆኑ ድህነት አለ ወይም ደግሞ ከዳነ በኋላ ነው በጌታ የሚሆነው የሚለውን በጌታ ሳይሆኑ አላለህም። ፊ ጊዜን ያቃጠልክብኝ ነው። ጠያቄ መዳን ይቀድማል ብሎኛል ወዳጅ። ኦፍኮርስ ይቀድማል። አንድ ሰው ከክርስቶስ ጋር አንድ የሚሆነው ደኖ ነው ከጌታ ጋር አንድ የሚሆነው መጀመሪያ ከዳነ በኋላ ነው። ከዛ በሞትና በትንሳኤ አንድ የሚሆነው ማስረጃ ደግሞ አለኝ። ጊዜ በጣም እየሄደብኝ ነው። ጠይቀኛ። ሳይሞት በፊት ገና ከጀምሮ ሳይሞት በፊት ድህነት አለ እያልክ ነው? ሰው ሳይሞት በፊት ይድናል? ሳይሞት ይድናል? ሰውየው ሳይሞት ሲጀመር ካለ ጥያቄ ጠይቀኛ። ጠይቀኛ። ጠቅሰ ጠይቀኝ ነው እኔ መላሽ። ምዕራፍ እንደዚህ ይላል እኮ አለኝ። ሮሜ ምዕራፍ 5:1 ላይ በእምነት ከጸደቅን ይላል። በምንድን ነው የጸደቅነው? በእምነት። ከዛ ምዕራፍ 6 ላይ አንዴ ልጨርሳ አንዴ ልጨርስ ምዕራፍ 6 ላይ ደግሞ ስለዚህ ከጸደቅን ኃጢአት እንስራ ወይ ይልና ከዛ በኋላ ከክርስቶስ ጋር በመስቀል ሰቅለን የገደልነው እንጂ የስጋዊ ማንነታችንን ያመነ ሰው ማለት ነው። ይሄን አዳማዊ ማንነት ደግሞ በጥምቀት ቀብሮ ክርስቶስን ለብሶ ይነሳል። ይሄ ፕሮሰስ የዳነ ሰው ፕሮሰስ ነው ይላል። ድብና አርጎ ነው የሚለው። እናንብቦ። ይሄ ተረት ነው። አንዴ ይቅርታ። ድብና አርጎ ከፍተህ እናንብቦ። የት አቁምለት? አንዴ ቆይ ደቂቃ ሰከንድ። አንድ ጊዜ እንደው አንድ ጊዜ አቁምለት እና ልግለጥለት። አስቀድመን ያጣነውን አዳማዊውን ስጋ የሰቀለውን ስጋ ከዛ በኋላ የምንቀብረው ነው ያለው። ገና ከጅምሩ አዳማዊ ስጋ የሚሞተው ከመቀበሩ በፊትም የሚሞተውን በጥምቀት ነው። ከጌታ ጋር ገና ከጅምሩ አንድ የምትሆነውን በጥምቀት ነው። እኔው አንዴ ላውጣለሽ። እኔ ሰዓቱን አስቁም ያሳየህ እንዴ መች ፈቅድልህና ዝም ብለህ የራስህን ነው ወሬው። ምዕራፍ 5 ላይ ዳን ይላል፣ ምዕራፍ 6 ላይ ቀበል። አትችልም። እዮብ ዘሚካኤል ሰዓቱ ጨርሶ ሲጨርስ ያቆማል። ሰዓቱ ማቆም አትችልም እዮብ። አቁምለት ብዬ ነው። በቃ ለማንኛውም እሺ፣ ቀጥልለት። በቃ ችግር የለም። አንዴ ወደ መልስ ሂድ። በቃ አሁንማ ጠየቅ፣ ሰዓት እንትን አትበል። ሮሜ 6 ላይ የሚለው ሮሜ ምዕራፍ 5 ላይ እንደጸደቀ ይናገራል። ትክክል። በምን መልኩ? ሮሜ ምዕራፍ 6:3 ላይ ከጌታ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁም? ምን ይላል? ከጌታ ጋር አንድ ነው መዳን አይደለም። የዳነ ሰው ነው አንድ የሚሆነው። በቃ የዳነ ሰው ነው አንድ የሚሆነው። የዳነ ሰው አንድ ይሆናል የሚል ጥቅሱ ላይ ያለው። እሺ ኦኬ። ዳንኤል ታንክ ዩ ሶ ማች። ዳኒ ታንክ ዩ ሶ ማች። ደሜም ታንክ ዩ ሶ ማች። አባረ እዮባ ጠይቀም እዮባ ኤፊ መጣ ይችላል።
ኦኬ ሚገባ ሰው ስለሌለ እሺ 6 ላርገው 3ቱን ተጠቀምና ከዛን ትቀጥላለህ ሰው ካሊለ በዛው ትቀጥላለህ እሺ ፒስ ያው ጀምራለሁ ፊ ተዘጋጅ ተዘጋጅቻለሁ እሺ ደቀ መዝሙር መሆን ማለት የጌታ ደቀ መዝሙር መሆን ማለት የጌታ መሆን ማለት ነው አምን አገናኝ ሆን ከቶፒካችን ጋር ባይ ደቀ መዝሙር ውስጥ ገባ ደሞ የጌታ መሆን አይደለ የውይይቱ ሐሳብ ስለዚህ ደቀ መዝሙር መሆን የጌታ መሆን ነው ወይ እየጠየቁ አዎ የመሆን ጌታ የመሆን ያመለ መሆን አይደለም መጀመሪያ ቶፒካችንን ሳታጠቅ ነው እንደገባው ያወራን ያለነው ምንድነው እኔ ምንድነው አንተ ኮስካውን አልገባህም ኤፊ ያቄ የጌታ የምትሆነው ድነ ነው ወይንስ ደሞ የጌታ ኮንክ በኋላ ነው የምትድነው የሚለው አልነበረ ድረሱ ነው ስካውን ስታወራ አልገባህም አዎ ቶፒካችን እሱ ነው አንድ ታሪያኔ ደሞ ምን ጠየቁ የጌታ መሆን ደቀ መዝሙር መሆን ነው ወይ ብዬ ጠየቁ እንዴት ነው ይሄን ማትረዳው ደቀ መዝሙር ተከታይ ማለት ነው ትርጉሙን እንኳን አታቀም ዝም ብለህ ነው የምትምትለው ደቀ መዝሙር ማለት እኮ እኔ ግን አንተ ነው ጠየቁ እንጂ እኔ ምንድነው የሚለው እንደምዳሜ አልሰጠውም ስለዚህ ከጅምሩ መወዛገብ የሚያሳይ እኔ ያላልኩትን ቆይ ችግር የለውም እፊ ተረጋጋ ያለው ሂደት ብሮ ተስገባይ ተረጋጋ እኔ ነኝ ጠያቂ ግልፍ ግልፍ አትበል ኦኬ እኔ ጠየቁ ደቀ መዝሙር መሆን የጌታ መሆን ነው ወይ ነው አዎ ነው አይ አይደለም የሚለውን መልሱን ተሰጠኛለህ እንጂ እኔ ያልኩ አስመስለ ወይንም ደግሞ ለኔ የሆነ ነገር ማለት አይተበቅብም ሐሳቡ ላይ ምን ላይ ሰጥ አዎ ደቀ መዝሙር ማለት የጌታ መሆን ነው ያልከው የጌታ ደቀ መዝሙር ከሆነ ያው የጌታ መሆን ነው ምን ጥያቄ የለው ኦኬ በማቴዎስ ወንጌል ምዕራፍ 28 ላይ አዳምጥ በማቴዎስ ወንጌል ምዕራፍ 28 ላይ ምንድነው የሚለው እያጠመቃችሁ ደቀ መዛሙርቴ አድርጓቸው ነው የሚለው ስለዚህ የጌታ መሆን ማለት ነው ስላልከኝ የሚሆኑት ደግሞ እያጠመቁ እንደሚያደርጉ ለሐዋርያት ትዛዝ ተሰጥቷል ስለዚህ የድህነትና የጌታ መሆን የሚነጣጠል አይደለም ፕላስ ደግሞ የጌታ መሆን ማነው መዳን ቀድሞ የጌታ መሆን የሚከተል አይደለም ማለት ነው የኔን ትብርት ኮን አሁን እግዚአብሔር ይባርክ አሁን እነዚህ ሰዎች ያንተ ትምርት ነው ጋር እየሰጡኛል እኔ ኮን ያንተ ትምርት ኮን ሪካርድ ላይ በኋላ ላይ ታየዋለህ ወደ ቀጣይ ጥያቄ የኔ ትምርት ወደ ቀጣይ ጥያቄ ኤፍሬም ባለ ጊዜ ወደ ቀጣይ ጥያቄ ተረጋግ ኦኬ እሺ አዲስ ተፈጥሮ መያዝ መዳን ነው አዲስ ተፈጥሮ መያዝ መዳን ነው ድነህ አዲስ ፍጥረት ትሆናለህ ድነህ አዲስ ፍጥረት ትሆናለህ እሺ ድነህ አዲስ ፍጥረት ትሆናለህ የጌታ መሆንስ የቱ ጋር ነው ያለው ማን በክርስቶስ ቢሆን መዳን አዲስ ተፈጥሮ መሆን መያዝ እዚህ መካከል ወይም በዚህ ውስጥ የቱ ጋር ነው የጌታ መሆን ያለው የጌታ የምትሆነው በክርስቶስ ኢየሱስ አምነህ ስትድን የጌታ ትሆናለህ ማንም በክርስቶስ የሚሆነው የሚለው እኔና አቄ ቅድም ተማመነ በክርስቶስ ቢሆን የሚለው በክርስቶስ የሚሆነው ሰው አምኖ ሲጠመቅ ነው አለ እኔ ጥምቀቱን አውጣትና የኔ ትምህርት ነው አለ ኦኬ ሲያምን ኦኬ ሁለተኛ ቆሮንቶስ ምዕራፍ 17 ላይ ማነው ምዕራፍ 5 ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል አዲስ ፍጥረት መሆን ደግሞ መዳን ነው ብለኛል የሚድነው ወይም አዲስ ፍጥረት የሚሆነው ግን በክርስቶስ የሆነ ነው ይላል አዎ ብለኛል እንደዛ ማለት ጀመራችሁ ብለኛል ይላላችሁ ማጭበርበር ጀመራችሁ እኔ ያልኩ ሰው ሲድን አዲስ ፍጥረት ይሆናል ነው ያልኩ አሁን የራስን ትብል እዚህ ያልከው ራሱ ይጠፋብሃል አይ ቲንክ ያልከው ራሱ እየጠፋብን ያለው ዛሬ ምትድኑት እንዲያዋሻችሁ ነው ያላልኩትን አሁን ቆይ ያቄን ትመልስልኛል ኢየሱስ አምላክ ያቄን ትመልስልኛል ጨነቀሃ ጥያቄን ትመልስልኛል ጥያቄም አትጨነቅ ጥያቄ መልሻለሁ ሰው ሲያምን በክርስቶስ ይሆናል አዲስ ፍጥረት የሚያምን ሰው ነው ያልኩ ለራስ አቅም ግንባታ ተሰራላ ለነገሩ ከዛው ይችላል ያላልኩትን ሲጨንቅ ችግር የለው ለመገመት ጀመር አዲስ ፍጥረት ቆይ አዲስ ፍጥረት የሚሆነው እርሱ አሮጌውን ሰው የሚቀብረው ወይንም ደግሞ ቃል በቃል ክፍሉን ሳነበው በክርስቶስ የሆነው ነው አዲስ ፍጥረት የሚሆነው ነው የሚለው አንተ ደግሞ አዲስ ፍጥረት መሆን ይቀድማል ከዛ የጌታ መሆን ይከተላል ነው የምትለው ስለዚህ አንተ ከጳውሎስ አትግባባ እንዴት ነው ክርስቲያን የምትለው እሱ ኦርቶዶክስ ትምህርት ነው የነገርከን ነው ተቀበለናል እኔ ጳውሎስ ነው የተከስኩት ቃል በቃል ያነበብኩት የምትሰሙ ሰዎች ስለዚህ ማንንም አዳም ኤፍሬም ተደረበኝ ስለጩክ ምንም ተማምጣው ነገር የለም ስለዚህ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለው ተመልከቱ በክርስቶስ ቢሆን አዲስ ፍጥረት ነው የሚለው እርሱ ደግሞ ምንድነው የሚለው
አዲስ ፍጥረት ሲሆን ነው የክርስቶስ የሚሆነው ብሎ አዛባው ማለት ነው። ስለዚህ አጋንንታዊ ትምህርት ብየዋለሁ። የኦርቶዶክስ ትምህርት አጋንንታዊ ትምህርት ነው እየተባለ ነው በየዘመኑ። ያኩቻ አጋንንታዊ ትምህርት ብየዋለሁ። አንድ ደቂቃ አለኝ። በአንድ ደቂቃ ደግሞ ናትሻ መጠቀም ለናትሻ ጥያቄ ካለሽ ናትሻ ቀጥል። ራስን በራስ ትሰድባለህ። ኦርቶዶክስን አትሳደብ። አጋንንት ስል አቤት አልክ ደጋግመ ፊዬ። በሰላም አጋንንት ማለት የለብህም። አይ እኔ ያልኩት ኦርቶዶክስን አይደለም። እሱ ልቦና ያውቀዋል። ግን አቤት ማለት ደግሞ ስም እንደሆነ ያስታውቃል። አጋንንት ብለህ ተሳድበሃል። ራስ ትወጣዋለህ። የራስ ጉድ። አይ እንደዛ አላልኩም። እንግዲህ ስምህን አንተ ነው የምታውቀው። ኤፍሬም አያስፈልግም። አንተ ተናግረሃል። አያስፈልግም። በቃ ወደ ትምህርቱ እንሂድ። አንድ የሚሳርጉትና ናትሽ አቀጥል። ናቱ ናትሽ አለ። ናቱ ይሰማል ወይ? ናቱ እንዴት ነው? ሰላም ነው? እሺ አለው። እግዚአብሔር ይመስገን። እሺ ልጀምር። ኤፊ ሰው ከዳነ በኋላ ነው አዲስ ፍጥረት የሚሆነው? አዲስ ፍጥረት ማለት ያመነ ሰው አዲስ ከዳነ በኋላ ነው አዲስ ፍጥረት የሚሆነው ስትል ስለሰማው ነው። ከዳነ በኋላ ነው አዲስ ፍጥረት የሚሆነው? ምንም እንዳትጠራጠራ። ማስረጃ ራሱ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ከዳነ በኋላ ነው አዲስ ፍጥረት የሚሆነውን የሚለውን ማስረጃ እየነገርኩ እኮ ነው። ራሴ ያመጣውን ጥቅስ አይሰማም? ማንም በክርስቶስ ቢሆን አዲስ ፍጥረት ነው። በክርስቶስ የምትሆነው ደግሞ በኢየሱስ በማመን በክርስቶስ መሆን ማለት በክርስቶስ ኢየሱስ በማመን ነው የክርስቶስ የምትሆነው። በምንድን ነው የምትሆነው ሳይሆን ከዳነ በኋላ ሰው የሚድነው በክርስቶስ ሲሆን ነው አይደለ? በክርስቶስ ሲያምን ሰው በክርስቶስ ሆነ ሲሆን ነው የሚድነው አይደለ? በክርስቶስ ሰው ሲሆን ማለት በክርስቶስ አመነ ማለት ነው። በክርስቶስ ካመነ በኋላ ነው በክርስቶስ የሚሆነው። ስለዚህ በክርስቶስ የሆነ ደግሞ አዲስ ፍጥረት ነው የሚልህ? አዎ ትክክል። እሱንማ ምን ጥያቄ በክርስቶስ። ስለዚህ ከአንተ ጋር አይሄድማ። ይሄ የእኔ ትምህርት ነው እንጂ የእንተ ጋር አይሄድም። ዛሬ ተጨነቃችሁ። ተከበላል። ተጨንቀናልን። ዛሬ ነው መዘመር። እሺ እጅግ አድርገን እናመሰግናለን ሁላችሁንም። እንትን ጥያቄና መልስ መሀል ላይ ስለተደረገ እንደ ሁለት ሁለት ደቂቃ ማጠቃለያ እንስጥበት ወይስ በቃ እንደዚሁ ይለቀ? ይቻላል። በቃ ካልሆነ ምን ማስተባበያ አያስፈልግም። ዳሜጅ ኮንትሮል አያስፈልግም። አልቋራ በቅዱስ ሚኬ። ኦኬ ቴንክ ዩ አኬም፣ ኤፊም፣ ዮባም፣ ተሜም፣ ናቱ፣ አገልጋይ ደምዬ፣ ዛብሎን፣ ሁላችሁም፣ ዳኒ፣ ሁላችሁም ከልብ አድርጌ አመሰግናለሁ። መልካም ምሳ ይሁንላችሁ።